መልካ ሐሳብ መልካ ሐሳብ ባዶናዊሮስ ሚዲያና ኮሙኒኬሽንስ እየተዘጋጀ በፋና ብሮድካስቲንግ ኮርፖሬት FM 98.1 ላይ በየሳምንቱ እሁድ ይቀርባል። ጥንታዊ የማከለሰብ ጥበቦች ከምድራዊ እስከ ሰማያዊ ዓለማት ከሚታዩት እስከ ማይታዩት ፍጥረታት ድረስ በስፋትና በጥልቀት ይተነተናሉ። ዓለም አቀፋዊ የሳይንስ ንድፈ ሐሳቦች ለማንኛውም አድማጭ በሚስማማ መልክና ቋንቋ ይቀርባሉ። መልካ ሐሳብ የሐሳብን የእይታ ማዕዘናት በአራቱ አቅጣጫ በማስፋት በራስዎ ሐሳብ ላይ የቆመ ማህበረሰብ ምን ለመፍጠር የታላቆችን ጥበብ አብረን እንፈልግ ፈልግ መልካ ሐሳብ መልካ ሐሳብ ተነስተለኝ እንደምን ከረማችሁ እንደምን ዋላችሁ የተወደዳችሁ አድማጮቻችን መልካ ሐሳብ እነሆ ስቱዲዮንም የአየር ሰዓቱንም ተረክቧል እስከ 9 ሰዓት ከ30 ከናንተ ጋር ይቆያል ስቱዲዮ ለቀጥታ ስርጭት የተገኘነው አቢ ፋንታዬ የሳይንስ ንድፈ ሐሳቦች ተንታኝ ኪሮስ መሰለ ነገር ያለውና ተመራማሪ እንደዚሁም ፕሮግራሙን በመምራት እስክንድር ክብራብነን በጋራ ቆይታችሁን እንጠይቃለን እንጋብዛለን ሰላም ሰላም ደህና ናችሁ እናንተ ሰላም እግዚአብሔር ይመስገን ደህና እንደምን አላችሁ እንደምን ሰነበታችሁ አድማጮቻችን እንላለን እግዚአብሔር ይመስገን እኔም በጣም ደህና ነኝ ለእናንተም ለአድማጮች እንዴት ከረማችሁ እላለሁ እና ለእናንተ እንግዲህ 15 ቀናችሁ ነው ስቱዲዮ ተገባችሁም ድምጻችሁም ከተሰማ ትንሽ ቆየት ብለን ነው ከአድማጮቻችን ጋር የተገናኘ ነው አዎ እንግዲህ ለጤንነት ከጤንነት ጋር ስፔሻል ፕሮግራም ወይም ልዩ ዝግጅት ነበረን ባለፈው ሳምንት እንግዲህ እናንተም እንደሰማችሁት በያላችሁበት የሀገሪቱን ወቅታዊ ጉዳዮች በተመለከተ አጋሄዳችንን መጪውም ጊዜ ምን ሊሆን እንደሚችል በፓተርኑን በማየት ከራሱ እይታውን አጋርቶናል ስለዚህ ተረጋግተን መቀጠል እንደምንችል ነው የተሰማኝ እንደዛ አይነት ስሜት አልተሰማችሁ እውነት ነው ያው የመጣውን መልእክት ለትውልድ ሁሉ መድረስም ስለነበረበት እንደ ሀገረሰብ ከግለሰብ አሻገር እንደ ሀገረሰብ ያንን መልእክት ሰምቶ ባንድ ያው የተፈለገውን ይሄ ስቴት አለ አይደል እንደ ሀገረሰብ መያዝ ያለብህን ስቴት አለ እሱንም መልእክት ተላልፎ ካነሰው ከግለሰብ ትርጉም እስከ ሀገረሰብ ያለው ካነሰው እስከ ትልቁ ያለው ነገር ፓተርኑን ተበቀ መሄድ በትንሹ ደረጃ ሳይሆን እስከ ትልቁ እንግዲህ ከሀገረሰብ ማልፎ በሰው ደረጃ ስለሆነ የጠበባዊ መንገድ ጉዞ እስከዛ የተላለፈውን በመንፈሳዊ ያለውን አሰራር ጥልቅ መረዳትን ወስዶ መገኘት በአንድ እንደ ኢትዮጵያዊነት ደግሞ በአንድ መገኘትን ትልቅ መልእክት ነው የተላለፈ እኔ በበኩሌ ብዙ ነገሮችን አግኝቼበታለሁ ወስጄበታለሁም እንደ ተጓዥ ሰው እንደ አንድ ግለሰብ ጥሩ ነገሮች ናቸው ይሄንን ነው መልእክቱ የነበረው አዎ በዛ ላይ እንግዲህ ጠቅላላ የተነሱትን ሐሳቦች ኪሮስም አስቶታል ግን እዛ ውስጥ እኔ ሁሉም ሰው ወደ ራሱ እንዲያይ የሚያረግ ማለት አሁን ከውጪ በሚመጡ ወይም ይሄ ትሪገር በሚያረጉ ነገሮች ከመሄድ ራስን በደንብ የማየት አይነት እንትን ይጠይቃል ነገሮችን መረዳት ማየትና የኔ ሚና ምንድነው የሚለውን ነገር ይጠይቃል ይሄን ማረግ ደግሞ አሁን ያለው ይሄ ያሸናፊ ተሸናፊ ምናምን የሚለው ሳይሆን ሁላችንም በአንድ መርከብ ነን የሚለውን አይነት ሐሳብ ስለማይመጣ ለሁሉም የሚበጀው ይሄ ነው የተሻለው ይሄ ነው የሚለውን መንገድ የሚያሳይ ስለነበረ እኔ ስሰማው ብዙ ተጠቅሜበታለሁ ጥሩ እንደዛ ከሆነ እንግዲህ የአልፋ ኪሩብን ትንታኔዎች ከዚህ በኋላ ያው በምንድን ሳይቆራረጡ እንቀጥላለን ማለት ነው ሶስተኛ ምዕራፍ ላይ ደርሰናል የመጽሐፍ አልፋ ኪሩብን ትንታኔ በተመለከተ ማለት ነው ግን ባለፈውም ያው በመሃል ጤንነት ስለገባም 15 ቀንም ነው አንተ የነበርከው በግልጠት ላይ ነው ትንታኔው የነበረው ከዛሬው ጋር ለማገናኘትም በአጠቃላይ አድማጮቻችንም ከመጀመሪያውም ጀምሮ አልፋ ኪሩብን ሲከታተሉ የነበሩትም ሰዎችንም እንደዚሁ እንትን ለማለት በአንድ ምን መስመሩን አድምቀን ለማስመር ወደ ኋላ እስኪ ተነሳና ነጥቦቹን አገናኝተ አንዴ አጠር ባለ ሪቪዥን ብትሰጠን በጣም ጥሩ አዎ እውነት ነው ዛሬ መደባችን ከመግባታችን በፊት የምህላ መደብ ስለሆነ በባለፈው ማመላክተን የወጣ ነው ምዕራፍ 2 ጨርሰን
መላ ምዕራፍ 3 ላይ እንደምንገባ አመላክተን ነው የወጣነውና ወደዚህ ከመግባታችን በፊት ግን ያው በመሐልም የጤንነት መልእክት ስለነበረ ቆየትም ሊልባቸው ይችላልና ምዕራፍ 1 እና ምዕራፍ 2 የተነሱት ጉዳዮችን ዝም ብሎ በተቆሉ እንደ ምዕራፍ ደረጃ ምዕራፍ 1 ላይ ያለውን ይሄ የመልእክት የቀበላና የህተታ ጉዳዮች ይዘታቸው ይሄ የስውሩን ጉዳይ ያዙ እንደሆነ ሁለተኛው ምዕራፍ ላይ ስንመጣ ደግሞ ይሄ መጠይቅ አሰለስሎትና ግልጠትን ስንል ደግሞ ከውጫዊ ነገሮችን መነሻ ማማይ ለማስረዳት ውጫዊ ሲባል የተገነጠለ የሚለውን እሳቤ ተይዞ ሳይሆን አንድ ግላዊ ማንነት እዚህ በተገኘው ላይ በሚያነሳቸው መጠይቆች በሚሄድባቸው አሰለስሎት ባገኘው መገለጥ ላይ ከነዛ ምዕራፍ 1 ላይ የሚያገናኝበት ሁለቱ ምዕራፍ 1 መልእክት ቀበላ ሀተታ የስርዓቱን ጉዳይ የመልእክት የህልውና ጉዳይ የንቃቱን ጉዳይ ሀተታ ላይ ስናነሳ ከነዚህ ይሄ የውጩን መስተጋብር ወይም ደግሞ ተዘርግቶ ከመጣውና እዛ ደግሞ ስውር ከምንለው ያለውን መስተጋብር አመላክተን የመጣንባቸው ምዕራፎች ናቸው ብሎ ማንሳት ይቻላል። ምዕራፍ 1 እና ምዕራፍ 2 ከዛ ወደ ምዕራፍ 3 ሲመጣ ደግሞ እነዚህ ምህላ ፍታት እና ተጋቦት ይላል። እነዚህ ደግሞ እዛ የተፈጠሩ የውጩን እና ከውስጡ በተገናኙ መስተጋብሮች ላይ እዚህኛው በግላዊ ማንነት ብሉም ደግሞ እስከ ሰው ልጅ በሚለው ሳቤ ደግሞ እነዚህን ክህሎቶች ደግሞ እንዴት ነው የሚያያዙት የሚለውን ነገር በምዕራፍ ደረጃ ሶስቱ ምዕራፎችን ለማገናኘት ያክል እንደዛ አይነት አገባብ አላቸው። ስለዚህ አልፋ ኪሩብ ላይ በሚያነሳበት ጊዜ ምናልባት አሁን በዛው ለማመላከት ያክል መጽሐፉ በዚህኛው ሳምንት መጨረሻ አካባቢ የመውጣትም ጉዳይ ስለሚኖር እጅ ላይ ከተደረሰ በኋላ ይሄ ያነባብ ስልቱን መልእክት ብሎ የመለኮትን የነገረ መለኮትን ከጀመረ እዚህ ሲመጣ የት ሊያድርስ ነው የፈለገው ሚለውን ነገር ያነባብ ቴክኒኩ ወይም ደግሞ ያነባብ ሂደቱ ዋናው መጀመሪያ ስንገባ ምዕራፍ 4 ላይ ነው ወሳኙ ያለው ሽግግሩ ፓሳህ ብለን ያስቀመጥነው ወይም ሽግግር ብለን ያስቀመጥነውን እዛ ከተገኘ በኋላ ነው ወደ ይሄ መልእክት ወደ ስውሩ ጉዳዮች ላይ የሚያገኘው ብለን አንስተናል። ሚኒንግ ዛት ለንባብ ሲቀርብ ግን ከመልእክት ነው የጀመርነው ወይም ደግሞ በእሳቤ ደረጃ የማንነቶቹን ጉዳይ ሲያመጣ ምን ሲያደርግ ይከብዳሉ ተብሎ የሚታሰቡን ጉዳዮችን ምዕራፍ 1 አድርጎ ነው ያመጣው። ስለዚህ በመተንተን ሂደት እንደዛም ስለሚገባ ብሎ ስለሚያምን ይሄ የመልእክትን ጉዳይ ምዕራፍ 1 ከዛ የመገለጥ ወይም ደግሞ የመጠይቆችን ጉዳይ ምዕራፍ 2 ከዛ ደግሞ ምህላ ፍታትና ተጋቦቶችን ደግሞ ከዚህ ግላዊ ማንነት የተገኘውን ግልጠት ወደ ምህላ በሚገባበት ጊዜ ደግሞ እንዴት አድርጎ ነው ይህንን አስጠብቆ ግልጠቱን አስጠብቆ አገልግሎት ላይ መዋል የሚችለው የሚለውን ነገር ያሳያል ማለት ነው። እንደ ምዕራፍ 3 ምዕራፎችን ያስተሳስራ እንደ መደብ ደግሞ 6ቱን መደቦች አርጎ 7ኛው ላይ ምህላ ሲገባ ከግልጠት ወደ ምህላ ሲመጣ እንግዲህ ይሄ ቴክኒኩ ምህላና ተጋቦት ምህላ ፍታት ተጋቦት ከሆነ በኋላ ነው ወይም ደግሞ አንድ ግል የአካል ላይ ከሆነ በኋላ ነው ወደ ነዛ ሳቢዎች ላይ የሚሻገር የሚችለው ማለት ነው። ግልጠቱ ደግሞ ከመጣ በኋላ ደግሞ የሚጠበቀው ደግሞ በዚህ በመህላ ነው። ስለዚህ የተከደበትና የተመጣበትን አስተሳስሮ ያመጣዋል ማለት ነው። ስለዚህ እንደ ምዕራፍ የመጀመሪያ የናቸውን ምዕራፍ 2 ላይ ከውጫዊ መነሻ አድርጎ ምዕራፍ 1 ደግሞ ከውስጣዊ ከስውሩ መነሻ ተደርጎ የተጋቡበት ወይም ደግሞ የተያያዙበት ናቸው። አሁን ደግሞ በግላዊና ብሎም ደግሞ በሰው ልጅ ዘንድ ያሉትን እነዚህን ክህሎቶች እንዴት ይተገበራሉ የሚለውን ነገር ለማሳየት ነው የተቀመጠው ማለት ነው። ስለዚህ ይሄ የምህላ ጉዳይ ወይም መደብ የሚመስለው በደምሳሳው ስታየው በመህላ ወደ ግልጠት የመደረስ አይነት ፊሊንግ ወይንም ስሜት ነው ያለው እንጂ ከመገለጥ በኋላ ወደ መህላ እንትን ይመስላል አይጣረስም ምናምን የሚል አይጋጭም። ምክንያቱም አንድ ሰው በመገለጥ ላይ ከደረሰ በኋላ ለምንድን ነው ወደ መህላውን መልሶ የሚሄደው? የሚመስለው እኮ ግልጠት ላይ ከደረሰ በኋላ የመጨረሻው ከፍታ ላይ ደርሷል፣ ስለዚህ ሌላ
መደብ ወይንም ሌላ ደረጃ ይሻላል ሌላ ደረጃ ያለ አይመስልም እሷን ትንሽ ማጥራት ከቻለን መህላ ምን ይለዋል የተጠቀለለው የኃይል ማዕከል የሚወርድበት የተዘረጋው የኃይል ማዕከል የሚወጣበት ሱውር ስርዓት ነው ይለዋል እና ምን ማለት ነው ሲል ይሄ ተገልጦ የመጣውን ነገር ይጠበቅበታል ያስጠብቅለታል አቀበት ነው ይለዋል በኋላ በዝርዝር እናያቸዋለን እሺ ወደዛኛው ለመሻገር ደግሞ ልመና ነው ይለዋል ኃይል ማግኛ ነው ኃይል ማምጫ ነው ምናልባት ልመና ሲባል ያው ብዙም ጊዜ ከመጀመሪያም ጀምሮ እነዚህን ያማርኛ ቃላቶች አጠቃቀማችን ጥንቃቄ ይፈልጋሉ ምክንያቱም ከኋላ ተኪዶ ሐሳቡን እንዲገኝ ነው እንጂ የሚፈልገው ቃሉ ላይ ከቀረን ሊያሳስት ይችላል ወይም ደግሞ መፋለስ ወይም ደግሞ የትርጉም መሻወር ሊያመጣ ስለሚችል ከዘኛው ከግልጠት ወደዚህ ሲመጣ አቀበት ነው ምክንያቱም እነዛ ነቀበቶች የመጠይቆቹን በተነሱ የተገኙት የማንነት ጉዳዮች አሉ የማከላዊነት ኃይል አገልግሎት አይደለ የህልውና ጉዳይ አለ ስለዚህ እነዚህ ግልጠት ብለን የተነተነውን ጉዳይ ያስጠብቅበታል ወደ ግልጠቱ ለመሄድ ደግሞ በዛ በልመና ደግሞ ራሱን በመስጠት ያው ልመና የሚለው የታችኛው አማርኛ አገባብ ሳይሆን ተላልፎ መሰጠትን በማንነት ጉዳዮቹን ከሄድን በኃይል አገልግሎቱን ከሄድን በህልውና ጉዳይን ከሄድን ይሄ የታችኛው ደረጃ ብሎ ማንነቶች እንኳን ብናነሳ ግላዊ ማንነት አካላዊ ሁለንተናዊነትና ምንምነት አንዱና አንዱን እየሰጠ የሚሄድበት ነው ስለዚህ ልመና ይለዋል ይሄንን ልመና ኃይል ማግኛ ነው ውጭ ሆኖ አማርኛው ልመና ስትለው ብዙን ጊዜ ውጭ ሆነ ገንጠለህ ከሆነ ኤክስተርናል ነገር እንደካልፍቀው እንደዛ ነገር እንደዛ የጥበሙ መንገድ መህላ የሚለው ግን እንደዛ ተፈጥሮዊ መህላ ነው ይላል ከተፈጥሮ ጋር ያለውን መስተጋብር ቁርኝነትና ኃይሉን ለአገልግሎት እንዲያገኝበት ማንነቱን እንዲሻገርበት ህልውናውን እንዲያረጋግጥበት ወደዛኛው ኃይል ወደዛ ተፈጥሮ በዘረጋቸው ጥበብ በተፈጥሮ ስርዓት ውስጥ ወደ ዘረጋችው የተፈጥሮ አገልግሎት ላይ የመግቢያ መንገድ ነው መህላ በጥቅሉ ይለዋል ስለዚህ ኃይል ማግኛ ነው ከታችኛው ወደ ላይኛው ሲኬድ ኃይል ማግኛ ነው እዛ ግልጠት ላይ ከተመጣ በኋላ ደግሞ እቅበት ነው የማንነት እቅበት የሃልወት እቅበት የማዕከላዊነት እቅበት ነው በኋላ ይሄንን እቅበት ደግሞ ምንድነው የሚያመጣው ህብረት ነው የሚያመጣ ጠበባዊ ህብረት ዘንድ ያደርሳል ማለት ነው ስለዚህ ይሄ የመህላን ጉዳይ በዚህ በልመናና በእቅበት አድርጎ ዝርዝር ይተነትናቸዋል ማለት ነው በጣም ጥሩ ወደሚቀጥለው ጥያቄ ከመሄዴ በፊት ቴክኒሻናችን ማስተዋቂያ መልእክት አለ ከሄደ በኋላ ተመልሰን እንገናኛለን አብራችሁን ቆዩ እሺ አብይ በዚህ በኪሮስ እንግዲህ በመህላ ላይ የራሱን ሀሳቦች አስቀምጧል በአንተ መንገድ ደግሞ ያው መጽሐፉ አንተ እንግዲህ ቀደም ብለህ ያነበብክ ሰው ስለሆንክ ያንተንም እየታስኪ እንስማው አዎ ጠቅላላ አሁን በመህላ ጉዳይ ብቻ ሳይሆን ይህንን ክፍል ነጥለልና ያው ስለማንችል ከበፊት ካነሳናቸው ሀሳቦች ጋር ሊኖራቸው የሚችለውን እይታ ለማስቀመጥ ስለፈለኩ ነው ምንድነው ብዙ ጊዜ እኔንም እንደምታስተውቀኝ የሳይንስ ንድፈ ሀሳቦች ላይ ነው እና የሰው ልጅ ወይም አሁን የምንማርበት የትምህርት ወይም እንትስራት ማዕከል የሚያደርገው እውቀት ነው ብዙ ጊዜ የሚፈለገው በዚህ ሀሳብ አሁን አልፋኪሩ መጽሐፍ ደግሞ የተጻፈው የእውቀት ጉዳይ አይደለም ብቻ አይደለም እውቀት አንዱ ክፍል ነው ብሎ እውቀትንም ይዞስ ነው የሚሄደው ያ አእምሮዊ ጉዳይ ነው ግን ሌሎች ንቃቶች አሉ ብሎ ያንን ያመጣዋል ስለዚህ አሁንም ይሄንን ክፍል ላይ ያለውን ስለ መህላ የሚለውን ባወቅ ነው ደረጃ ወይም ያንን የዲክሽነሪ ትርጉም ወይም ያንን ቀድሞ ከነበሩ ሳይሆን በሚሉ ምንድነው የሚለውን የማግኘት ጉዳይ ማየት ይጠይቃል በዚህ በመህላ ወላይ ብቻ ሳይሆን በሁሉም በዚህ መጽሐፍ ክፍሎች ውስጥ በዛን ገር መልክ ማየት ይጠይቃል ምክንያቱም ከመጀመሪያው ጀምሮ መልክት ከሚለው ጀምሮ ስናነሳ በሳይንስ ውስጥ ይሄ ፊዚካል ወርልድን ወይም observable universe ወይም ይሄ የሚታየውን ገሃዱን ዓለም ለመረዳት የሚደረጉ ጥረቶች ናቸው እነሱ ጠቃሚ ናቸው ነገር ግን ምሉ አይደሉም የሚቀር አለ
አንድ ዓለም አለ የሚታይም የማይታይም ክፍል አለው የሚል ጥቅድል አድርጎ ያመጣዋል። ስለዚህ ብዙ ጊዜ ኪሮስ ባነሳቸው ሐሳቦች ውስጥ እኔ ያነሳኋቸው እንትኖች በሚታየው በኩል ያሉትን ነገሮች የሚገልጽ ሲሆን የቀሩ ግን በዛ ውስጥ ሳይታዩ የቀሩ ወይም የነበሩትን ሌሎች ክፍሎች ያስቀምጣል በሌላው ክፍል ላይ እና የእውቀት ጉዳይ ሳይሆን የዚህ የሰው ልጅ ወይም የዩኒቨርስ ጉዳይ የጥበብ ጉዳይ ነው የሚልም አዲስ ሐሳብ ያመጣል። ስለዚህ ይህንን የምናየው በእውቀት ወይም በአእምሮዊ ወይም በመመራመር በመንትን ውስጥ ከሆነ ሐሳቡን ቀጥታ ላናገኘው እንችላለን የሚለውን ነገር ስላየሁት ነው። ምክንያቱም ይህንን ምዕራፍ ሳየው አጭር ነው ከሌሎቹ፣ ነገር ግን ጥልቅ ነው። ስለዚህ ብዙ ጊዜ እኛ ብዛትን ምንን ነው የምናየው እና ጥልቀቱ ግን ከባድ ይመስላል። ምንድን ነው ቅድምም ሲል የነበረው ይህ መጽሐፍ አራተኛው ምዕራፍ ላይ ነው የሚጀምረው፣ ነገር ግን ከዛ በፊት የተቀመጡት ክፍሎች ወደዛ እያመጡ ነው እና ዩኒቨርሱን በሙሉ አይቶ ያንን ወደ እኛ እያመጣብን ይመጣል መጽሐፉ ላይ ያለው አቀማመጥ። ስለዚህ አሁን እኛና ዩኒቨርሱ እንዴት ልንገናኝ እንችላለን የሚል አይነት ነጥብ ላይ የደረስን ይመስለኛል። ስለዚህ አድማጮቻችንም ወይም ደግሞ መጽሐፉ ሲመጣ አንባቢዎች በዚህ አይነት መልክ ካዩት ዓለም ሲል የሚታየው ሳይሆን ምሉ የሆነ የሚታይ የማይታይ ምን ሳንል የማንነጣጥለው ማለት ልክ ኮምፒውተር ስንል ሶፍትዌሩ፣ ሃርድዌሩ፣ ሌሎቹም ክፍሎች እንዳሉት እንደሚለው በምላት ነገርን ለማየት እንደሚሞከር ዓለምን በእውቀት ሳይሆን በጥበብ የማየት ደግሞ የሚኖረው ከተፈጥሯዊ ከሆነ ነገር ጋር የሚኖረንን አካሄድ ስለሚያደርገው ምሉ የሆነውን ነገር ለመረዳት የሚረዳ እንደሆነ፣ ያ ማለት ግን እውቀትንም እንደ አንድ ክፍል ይዞት እንደሚሄድ ያንን ካወቅን ያንን የምናውቀውን እንደ መነሻ አድርገን ይህንን በስፋት ብናየው ይሄኛውንም የምህላን ክፍል በደንብ ተረድተነው ወይም በደንብ አድማጮቻችን አግኝተውት ሊሄዱ ይችላሉ ስለሚል እችን ነጥብ ለማቅረብ ስለፈለግኩ ነው። አሁን አብይ ሲያነሳው ስለ እውነት ምንድን ነው፣ እኔ በራሴ በግላዊ ህይወቴ ላይ በመጣበት ጊዜ በጣም ከተገለገልኩባቸው መደቦች ምህላ ነው። ስለዚህ ምህላ ጉዳይ ምናልባት በሃይማኖታዊ አስተምሮ ላይ የምናቀው ቃል ነው በቃል ደረጃ ከሆነ፣ ግን በዚህ በጥበባዊ ጉዞ በሚኬድበት ጊዜ ግን እኔ ለራሴና ከዛ በምልአት ካለው መልእክት ጋር ምስክር ሊሆን በሚችል ደረጃ ይሄ ምህላ በጣም ነው የተገለገልኩበት። በጣም ደግሞ ወደዚህ ደረጃዎች ላይ እንዲደረስ ከፍተኛ የሆነ ኃይል የሚያስገኝ ነው ይሄ የምህላ መደብ። ስለዚህ የበለጠ ከዚህ ከሚባለው ባሻገር ላይ ሰው ልጅ በደረሰበት የንቀት ደረጃዎች ላይ ሆኖ ይሄ የምህላን ጉዳይ ቢያስተነትነው ቢያየው ትልቅ ኃይል እንደሚሆንለት ከብክነት እንደሚያድን ነው። ትልቅም አገልግሎት እንዳለው በኃይል ማዕከልነት ትልቅ አገልግሎት እንዳለው ይሄ እቅበት የሚለው ከዛ በኋላም ይሄ የእቅበት ጉዳይ የማስጠበቅን ጉዳይም በኋላ ደግሞ እንዴት እንደሚያስገኝ ደግሞ ያ ግላዊ አካል ወይም ደግሞ ትውልድ ሁሉ የሚያረጋግጥበት ነው የሚሆነው እና ይሄ የምህላ ጉዳይ እጅጉንም የተገለገልኩበት መደብ ነው። ትልቅም እሳቤዎች አሉት እና ወደ ምህላ በምንሄድበት ጊዜ ቅድም ያነሳሁት እነዚህ ሁለቱ ነገሮች አሉ፣ እቅበትና ልመና ብለን ማለት ነው። ይሄ እቅበት ምንድን ነው ይለዋል፣ የህይወት መዝገብ ነው። ቅድም አብይ እንዳለው ይሄ እውቀትና ህይወት የሚባል አለ በጥበባዊ መንገድ ላይ። ይሄ እውቀቱ ንቃት ነው ብሎ ነው የሚያመጣው። ንቃት ከዚህኛው ከህልውናው የንቃት ጋር አጠቃላይ ተፈጥሮ ላይ የያዘውን ያለውን መስተጋብር ንቃት ነው።
ስለዚህ እውቀት ሲባል ብዙን ጊዜ ይሄ ተቆርጦ ስለ አንድ ነገር በዛ የማወቅ ነገር ንቃት ግን ሁሉም ጋር በተፈጥሮ ዘንድ ያለውን ነገር በእነዚህ በአራቱ ንቃቶች ላይ ባነሳ ነው ጉዳይ ንቃት ብለው ያመጣውና የዚህ የመላ ጉዳይ ግን መዝገብ ነው የህይወት መዝገብ ነው በዚህ በአራቱ ማንነቶች ላይ በአራቱ ንቃቶች ላይ በላ ያየናቸው ስርዓቶች ላይ በሚወጣበት በሚወርድበት ጊዜ እነዚህን ከሶስቱ መጠይቆች መነሻ በማድረግ ይጠበቅበታል በህይወት መዝገብ ላይ ይመዘገብለታል ያስጠብቅለታል ይላል እና ይሄ አንደኛው የማንነትም ጉዳይ የቀበተ ማንነት ስለሆነ ያነሳ ነው በኋላ የልመናም ጉዳይ እናነሳዋለን በአራቱ ማንነቶችን እንኳን በመናነሳበት ጊዜ ያ ከምንምነት ማንነት እስከ ግላዊነት ማንነት የተዘረጋበትን የመጀመሪያው የበኩራት ስርዓት ይዘን መጥተናል ይሄ ግላዊ ማንነት ደግሞ በአስራት ስርዓቱ ወይም በመሰብሰብ ስርዓቱ ላይ በሚሄድበት ጊዜ ወደ ምንምነት ማንነት ይሄድበታል ያንን ወርዶ ሲሰበሰብ ይሄ በየደረጃው ያሉ በአራቱም ደረጃዎች ያሉ ማንነቶችን ይጠበቃሉ ማለት ነው ስለዚህ አቅበተ ማንነት ነው ይለዋል በማጥፋት አይደለም ወይም በመጨፍለቅ አይደለም የሚሄደው በህይወት መዝገብ ላይ የተመዘገበለት ይሄዳል ይሄ የበለጠ ዘመሎ በውጭ አይሆኑ ይሄ የሃይማኖት አስተምሮት ያስቀመጠውን ነገር የቆርጦ የጥያቄን የማስነሳት ጉዳይ ይመስላል እንጂ ይሄ ቴክኒክ ነው ወይም ደግሞ የጥበብ ቴክኒክ ብንለው ጥበባዊ ክህሎት ነው ጥበባዊ ቴክኒክ ነው ስለዚህ ያንን የተነጣጠለ ስለ አይደለ አንዱ ዓለም አንዱ መልእክት አለ ካልን እነዛን ስርዓቶች አሉ እነዛን ንቃቶች አሉ ካልን በዚህ በማንነት ጉዳዮች እንኳን ስናያቸው ተመዝግበው ይገኛሉ አራቱ ማንነቶች ላይ በግላዊ ከምንምነት ማንነት እስከ ግላዊ ማንነት ላይ በውበት በዝርጋታ ስርዓት ላይ ሲመጣ ተመዝግቦ ከእያንዳንዱ ከዛ ከማዕከላዊ ኃይል መጥቶ ግላዊ ማንነት ላይ ሲደርስ እየተመዘገበ ነው የመጣው ከዚህ ከግላዊ ማንነት ደግሞ ወደ ስብሰባው ስርዓት እስከ ምንምነት በሚሄድበት ጊዜ ይሄ ግላዊ ማንነት አካላዊ ማንነት እየተመዘገበ ነው ያለው እየተጠበቀ ነው ያለው ማለት ነው ሁለተኛው ደግሞ ይሄ የእቅበተ ማዕከላዊነት ይለዋል የኃይል ማዕከልን የመገልገል አካላዊ ንቃት ብለናል አእምሯዊ ንቃት ልቦናዊ ንቃትና ህልውናዊ ንቃት በእነዚህ ንቃት ደረጃዎችንም ስናይ የእነዚህ ንቃት ለአገልግሎት በየደረጃቸው ላይ እየተመዘገቡ የሚሄዱ ናቸው ይታቀባሉ እንጂ አይጠፉም አንዱ ያኛውን መጣ ከአካላዊ ንቃት አእምሯዊ ንቃት መጣ ከአእምሯዊ ንቃት ልቦናዊ ንቃት መጣ ሲባል አንዱን አንዱን እያጠፋው አይደለም ተጠብቆለት ነው የሚሄደው እዛ ህልውናዊ ንቃት ላይ ህልውናዊ ንቃት ደግሞ ይህንን ፍጥረት በሚዘረጋበት ጊዜ እነዚህን ደግሞ ተመልሰው ነው የሚመጡት ስለዚህ በዚህ በማዕከላዊነት አገልግሎትም ታቅቦ ነው ያለው ተመዝግቦ ነው የሚገኘው ማለት ነው ከማንነት ከዛ ከማዕከላዊነት ወደ ህልውና ንቃትም ይሄ ህልውነት ወይም ደግሞ ሀልወት ኤግዚስተንሲ በምንለው ደረጃ ደግሞ በእነዚህ ንቃቶች ላይ በእነዚህ ማንነቶች ያለውን አካላዊ ማንነት ግላዊ ማንነትን ህሉ ሆኖ ነው የሚገኘው ስለዚህ እንደዛ ከሆነማ ይሄ የተፈጥሮ ስርዓት ላይ በሚመጣበት ጊዜ እኮ አንዱን ቆርጦ እየተወ ከሆነ ግላዊ አካል ላይ ደርሶ ከዛ ይሄ የሞትና የህይወትም ጉዳይ ህልውና ብለን ጠቅለን ሁለቱ ባመጣናቸው ጉዳዮች ላይ ከሆነ እኮ ከዚህኛው የራሱን ጊዜ የተዘረጋለት ጊዜ አለና ያንን ጊዜ ጨርሶ በሚሄድበት ጊዜ እኮ ዝም ብሎ ብክነት ነው ሊሆን የሚችለው ማለት ነው በተፈጥሮ ስርዓት ካየ ነው ግን በዚህ በመላ ጉዳይ ላይ ግን በእቅበት ደረጃ ላይ ስንመጣ ግን ተመዝግቦ ነው ያለው ማለት ነው ለብክነት የመጣ ነገር የለም ይሄ እንደ ምሳሌ ሲያነሳው በመጀመሪያም የዚች የፍሬዋንና የዛፉን መስተጋብር ላይ በስርዓቶቹን በሁነቶቹን በመናነሳበት ጊዜ በፍሬዋ ውስጥ እኮ ቅጠሎቹ ተመዝግበው ይገኛሉ ምክንያቱም አንድን ዛፍ ብለንኛ ምናየው ይሄ የገዘፈውን ትልቁን ስናይ ከሆነ ጊዜ በኋላ ፍሬ የሚባል ደረጃ ይወጣል ከዛ ዛፍ በዚች ፍሬ ውስጥ እኮ በየወቅቶቹ በየአመቱ ተቆርጦ የሚጣሉ ቅጠሎች እኮ የተመዘገቡ ናቸው ሁሉ ናቸው ፍሬዋን ደግሞ በጊዜዋ ደግሞ አፈር ላይ ወድቃ የእሷን በምንምነት ማንነት ላይ ሆኗ በቅጠሎቹ ላይ ደግሞ ያች ፍሬ የተመዘገበች ነች
ምክንያቱም ባትመዘገብ በኋላ በፍሬ ግዜነት ደረጃ እንዴት አርጋ ተመጣለች? ተመዝግባ ብትገኝ ነው ህልው የሆነች። ስለዚህ እየታቀበ ነው በዚህ በተፈጥሮ ስርዓት ውስጥ ላይ በዚህ በጥበብ መንገድ ላይ ሲመጣ ያው እዛች ልቦናዊ ንቀት ላይ ተደርሶ ወደዚህ ተቆርጦስ ካልቀረ ድረስ መንፈሳዊ ስራን መተከምበት ነገር በመልአት ግን ስርዓቱን ተጠብቆ ከመጀመሪያ እስከ መጨረሻ ያለውን ነገር ሰርክል እየሰራ እስከ ተፈጸመ ድረስ ተቆርጦ የሚቀር ነገር የለም። ጥበባው የሚያሰኘው ለዛ ነው። ያንዳንዱ ነገር በዛ በህይወት መዝገብ ላይ በነዚህ ህይወት መዝገብ ሽክርክሪት ውስጥ ደግሞ ያንቀትም ይባላል። ያንቀት ተመዝግቦ ይገኛል። ሀልወቱም በዛ ለካለ ማለት ነው። ስለዚህ የሚባክን ነገር የለም። ስለዚህ ይሄንን መህላ የነዚህን ጉዳዮች ላይ በህይወት መዝገብ እንዲገኙ የማድረግ ትልቅ የሆነ የጥበባዊ ቴክኒክ የጥበባዊ ክህሎት ነው እንጂ ተቆርጦ ወይም ምንድነው አስመዝግበኝ በማለት ወይም ደግሞ ይታቀብልኝ በማለት ተቆርጦ በሚታይ ሳይሆን እዛ ውስጥ በሚደረጉ ሁነቶች በሚወጣበት በሚወረድበት ጉዳዮች ላይ አስጠብቆ የሚገኝበት ነው እቅበት ይለዋል። ስለዚህ የምህላን ጉዳይ በዚህ ልክ ከታየ የተፈጥሮ ስርዓት ዝብርቅርቅ እንዳይደለ ፓተርንድ እንደሆነ ትርጉም አልባ የሚባል ነገር እንደሌለው በውጫዊ ተጽኖዎች ላይ ተቆርጦ እስካልቀሩ ድረስ እና በፈቃደኝነት ወይም ደግሞ ያንን ግላዊ አካል በወሰነው ዲተርሚኔሽን ካልሆነ በስተቀር ተፈጥሮ ምህዳር ውስጥ እነዚህን ነገሮችን ኦርደር ናቸው ከጫፍ እስከ ጫፍ ያሉትን ነገሮችን ታቅበው እንደሚገኙ ማለት ነው። ስለዚህ ይህንን የምህላ ጉዳይ ይሄ ነው በእቅበት ደረጃ ሲያነሳው። ሌላ ይሄ የልመናን ጉዳይ በተመለከተ ቀደም እንዳልነው በውጭ ሆኖ የሚሆን ጉዳይ ሳይሆን ወደ ተፈጥሮ ምህላ በሚገባበት ጊዜ ኃይሉን ለመገልገል ኃይሉን ለማግኘት ራሱ ተላልፎ የሚሰጥበት ነው ይለዋል። ራሱ ማለት ራሱ ሲባል ያ ያለበትን ደረጃ በማንነት ደረጃ ከአራቱ ማንነቶች ያለበትን ደረጃ አንዱን በንቃት ደረጃ ከአራቱ ንቃቶች ያለበትን ደረጃ በስርዓት ደረጃ ከስድስቱ ስርዓቶችን ያለበትን ደረጃ ስለዚህ ባለበት ላይ ሆኖ ወደ ሌላኛው ወደ ምልአቱ በሚሄድበት ጊዜ ይህንን ኃይል በዚህ በመልአት ማለት ነው በመልአት አንድ አድርጎ የመገኘትን ጉዳይ ነው የሚያመጣው የምህላን ማለት ነው። ስለዚህ ተነጣጥሎ አይደለም ያለው ራሱ ማለት ራሱ ብዙን ጊዜ ይነጥለ ራስ ሲባል ተነጥሎ የማየትን ነገር ስለሆነ እንዳይሆን ራሱ ተላልፎ የሚሰጥበት ማለት ለዛ ለመልአቱ በግላዊ ማንነት ላይ ሆኖ ስለሌላው ስለሌላኛው ማንነቱ ስለሌላኛው ሀልወቱ ስለሌላኛው ንቃቱ ተላልፎ የሚሰጥበት ነው። ምናልባት ከዚህ መንፈሳዊ ሰሚት በሚባል ደረጃ መንፈሳዊ አገልግሎት ሊጠቀምበት ይችል ይሆናል። ያው ቃል እየተወሰደ ስለሆነ ወደዛ አገልግሎት ላይ የሚያርፍ ያለውና ግን ምንድነው በዚህ ተላልፎ በመሰጠት ደረጃ ሲባል ይሄ ሌላኛው የራሱ እንዳይደለ ተደርጎ ስለሚታሰብ በመንፈሳዊ አሳስ በዚህ በጥበባዊ መንገድ ግን የተነጣጠለ ነገር አይደለም ብለናል። ስለዚህ እዚህ ያለው ግላዊ ማንነት ለዛ ለአካላዊ ማንነት ተላልፎ ሲሰጥ ያ አካላዊ ማንነትም የሱ እንደሆነና ይሄኛው ግን ተጠብቆለት በእቅበቱ ደግሞ ግላዊ ማንነት ተጠብቆለት ይገኛል ማለት ነው። ሁለንተናዊነት ማንነት ሲሄድ ሁለቱ የግላዊ አካላዊ ማንነት ተላልፎ የሚሰጡበት ግን ደግሞ ተጠብቀውለት የሚገኝ ምንምነት ማንነት በሚካሄድበት ጊዜ ደግሞ እነዚህ ሁለንተናዊነት ማንነት አካላዊ ማንነት እና ግላዊ ማንነት ተላልፎ የሚሰጡበት ግን ደግሞ ታቀበው የሚገኙለት ናቸው። ስለዚህ ይሄ ተቆርጦ የሚሄድን ሳይሆን ሁሉ በማስጠበቅና ህሉ ሆኖ በመገኘትን አንዱ ወደ አንዱ ለመሻገርና ያምልአቱን ለማግኘት ደረጃውን ለመድረስ የክብር ቦታውን ለመድረስ ግን ተላልፎ መሰጠትን የሚባል
በተፈጥሮ ዘንድ እንዳለ ተላልፎ ሲሰጥ ራስን መስጠት ሲባል ግን ሌላ ትርጉም እንዳይያዝ በደንብ ያቺ ቃላቶቹ ሲሰነጣጠቁ ሌላ ሚኒንግ ስለሚኖር ማለት ነው። ስለዚህ በእነዚህ ጉዳዮች ግን ይሄ እየተጠበቀ ምክንያቱም ተቆርጦ የቀረ ነገር ስለሌለ የሚያሰጋ ነገር የለም። ለዛም ነው እኮ መንፈሳዊ አካል የሚቸግረው እነዚህን ማንነቶች ላይ ተላልፎ በሚሰጥበት ጊዜ ተቆርጦ እንደቀረበት ስለሚያስብ ይላል። ይሄ ምንድነው ጋራንቲ ያለ መሆን ወይም ደግሞ ዘኛው ደረጃ ለከፍታ ለክብር ሳይሆን ያኛውን የሚያስጥለውን ነገር በኋላ አንሴኪዩርድ የመሆን ነገር ስለሚያመፍራት ጉዳይ የመፍራቱን ጉዳይ ማንነት ምን ሁለንተናዊ ማንነት ላይ ደርሶ ወደ ምንምነት በሚሄድበት ጊዜ ሌላ ገጽ ስለሚያሳየው ሌላ እይታ ስለሚያሳየው ሌላ ንቃት ስለሚያመጣበት ሌላ ስርዓት ውስጥ ስለሚገባ እነዛን ነገሮችን ማጣትን አይፈልግም። ስለዚህ እነዚህ ነገሮችን አንሴኪዩር ያረጉታል መተማመኛም ብሎ ሊያስብ ይችላል። ግን ይሄ መታቀቡን የሚለውን ነገር ስለሚያጣ በኋላ ደግሞ ያ የህብረቱን ጉዳይም ስለሚያስቸግረው እነዚህን ነገሮችን እሱ ግን ቆርጦ የተላልፎ መሰጠት የሚለውን ነገር ቆርጦ ይገለገልበታል። ለጥበብ መንገድ ግን በማስጠበቅ ደረጃ ላይ ሆኖ በኃይሉም በማዕከላዊነት ተገኝቶ በህልውና ደረጃም በማንነት ደረጃም ሁሉም ከሱ የተነጠለ እንዳይደለ ሁሉም የሱ እንደሆነ በማንነት ደረጃ ደግሞ ተቆርጦ የሚቀርበትን ነገር ሳይሆን እዛ ህይወት ስንል የህልውና የሞትና የህይወቱን ወይም ደግሞ የሚታየውና የማይታየውን ብዙን ጊዜ ህይወት ተብሎ የሚተረጎም በሚታየው ላይ ቤዝ ስለሚያደርግ ነው እንጂ ሞት ደግሞ ያው ወደዛኛው ስለሚሆን በህልውና ደረጃ ግን እነዚህን ገጾች የሚታየውና የማይታየውን ገጾች ላይ ይዞ በእቅበት በተመዘገበ ደረጃ በህይወት መዝገብ ላይ ኃይልን በመገልገል ይገኛል ማለት ነው። ስለዚህ ይሄ የምህላ ቀደም እንደተባለው በዚህ በእውቀት ሳይሆን በንቃት ላይ ሆኖ በህልውና መመላለስ ላይ በህልውና ትርጉም ላይ የሚደረግ ጥበባዊ ክህሎት ነው። ጥበባዊ ቴክኒክ ነው። ሞር ኦፍ ቴክኒካል እንደሆነ መታሰብ መቻል አለበት። ያው ማንነትን ተላልፎ በሚሰጥበት ጊዜ ቻሌንጅ የሚያደርጉ ነገሮች ሊኖሩ ይችላሉ። በሳቢም ደረጃ ሌላም ከዚህ ከሀሳብ ሁነት ባሻገር የግዝፈት ሁነትም ይመጣል። ያው ሁሉም የጊዜ ጉዳይን ስለሚፈታው ነው እንጂ ጊዜው በደረሰ ጊዜ እነዛ የግዝፈት ሁነቶቹ ይመጣሉ። ስለዚህ በእነዚህ በሐሳብና በተለይ በሐሳብ ሁነቱ ላይ በዚህ በመህላ ደረጃ ሄዶ ተላልፎ በሚሰጥበት ጊዜ እነዚህን ቻሌንጅ የሚያደርጉ ነገሮች አሉና በንቃት ግን ማየት ይፈልጋል። ንቃቱ ከተደረሰበት እዛ ለሃያል የሆነውን ሐሳብ ላይ ከተደረሰ በኋላ ግን እነዚህን ነገሮችን አንዱ የሥርዓቱ አካል እንደሆኑ ከታወቀ የመህላ ጉዳይ ተፈጥሯዊ ክህሎት እንደሆነ በጥበብ መንገድ ደግሞ ህል ሆኖ ያለ ማንኛውም ትውልድ የሚገለገልበት ነው ማለት ነው። ስለዚህ እቅበትንና ልመና እንግዲህ ከዛ ከተለመደው ትርጉም ፍች አውጥተነዋል። ትንሽ ያፈነገጠ ነው። አዎ፣ ምክንያቱም ኤክስተርናላይዝ የማድረግ ነገሮችን ስላለው ማለት ነው። እዚህ ወደ ኋላ የምናየው ከሆነ ይሄ አንድ ልመና በተምሳሌት ያመጣዋል እና ምንድን ነው አንድ የነቢጤ መንገድ ላይ ተቀምጦ ይለምናል። በዚህ በምናውቀው ጉዳዮች ላይ ማለት ነው። እና አራት ሰዎች ናቸው ያሉት። አራት ሰዎቹ ላይ የመጀመሪያው አንዱ ሕያጅ በሚያልፍበት ጊዜ ያኛው ስለ እግዚአብሔር እያለ ይለምናል እና አንደኛው አላፊ ምን ሰርቶ አይበላም እንዲህ ብሎ አለፈ ይላል። ሁለተኛው ደግሞ በሚመጣበት ጊዜ አይ ስታዩስ ደህና ይመስላል፣ ምንም እንኳን ቢሸመግል ሰርቶ መብላት የሚችል ቢመስልም ግን ቢቸግረው ነው ብሎ ከኪሱ ያለችውን 10 ብር አውጥቶ ይሰጠዋል ይላል። ሶስተኛው ደግሞ በሚሄድበት ጊዜ ስለ እግዚአብሔር እያለ የሚለምነውን ሽማግሌ
ይህም ነው ያም ነው ሳይል ቢቸግረው ነው ሳይል ሰርቶ መብላትም ይችላል ሳይል ያለችውን 10 ብር ሰጥቶ አለፈ ይላል። ከዛ አራተኛው በሚመጣበት ጊዜ ግን በሚታየውም አየ በውስጥ ያለውንም አሰበና ምን ያረክ ነው አለው ይላል። አይ ስለ እግዚአብሔር ብዬ የለመንኩኝ ነው ሲል ምንድነው የምትለምነው? ስለ እግዚአብሔር ብለህ ምንድነው የምትለምነው ሲል እንግዲህ ቀረበው ማለት ነው። ምለምነውማ ስለ እግዚአብሔር ብዬ ነው። ስለ እግዚአብሔር በሚለምንበት ጊዜ አየ ስለ ቀረበው ነው። ስለ ቀረበው ያኛውን አሰራም እንዴ ብሎ አለፈኝ መስራት እየቻለ ለምናን ብሎ አለፈኝ። ሁለተኛውን ደግሞ መቸገሬን አስቦ ሰጥቶኝ ሄደ። ሶስተኛውን ደግሞ መቸገሬን መስራት ሳልችልም ይሄ ነው ሳይል እሱም ሰጥቶኝ አለፈ። አንተ ግን ስለ እግዚአብሔር መለመኔ ቀርበህ ጠየቀኝ። እኔም የወጣሁት ስለ እግዚአብሔር ብዬ ለለምን ነው መላይን ላድርስ ነው አንተም ስለ እግዚአብሔር ብለህ ጠየቀኝ ቀረብከኝ። ምን ማለት ነው ይሄ? ይሄ መህላውን በትውልድ ዘንድ በእግዚአብሔር ያው ያለውን ልመና ወደ ትውልድ ለማድረስ ይወጣለ እግዚአብሔርን ለመፈለግ ደግሞ ይወጣለ እነሱ ተገናኙና በመሐላቸው ያ የተፈለገው ነገር ተገኘ። ያኛው በእግዚአብሔር ስም ሊለምን ነው የወጣው። ያኛው ደግሞ በእግዚአብሔር ስም ሲለምን የነበረው ነገር በመጠየቁ እሱም ፍለጋ ስለወጣ ማለት ነው በመጠየቁ መጠየቁን በማንሳቱ ደግሞ ያ እሱ ሲለምን የነበረው ነገር ተግባቡና እኔ ከነዚህ ከሶስቱ የጠየቋቸው ነገር አይደለም ስለ እግዚአብሔር ብዬ በመለመኔ አይደለም እኔ ስለምን የነበረውን አይደለም የሰጡኝ እኔ እንዲሰጡኝ የፈለኩት እነሱ የኔ ነው ያሉት ሳይሆን እኔ ብለው ያሰቡት እኔነታቸው ነው የሰጡኝ ሶስቱም ቢሆን የኔ ያሉት ነው። ያኛውም ሀስ ያ መስራታችንም እንዲያለ ያኛውም ብሩን አውጥቶ አድርገ ያኛውም እንደዛ የውስጡን ሳይፈርድ ብሩ ሰጠ። የኔ ብሎ ከያዙት ነገር ነው የሰጡኝ እኔ ግን በእግዚአብሔር ስም ስለምን የነበረው እነሱነታቸው ነው እነሱ የሆነቱን ነው ስጠይቅ የነበረው። ስለዚህ አንተ ደግሞ እሱነትህን ቀድሞ እጁ ላይ ወይ ኪሱ ውስጥ ገብቶ ወይም እሱ ደግሞ የፈረጀውን ሐሳብ ሳይሆን የወረወረው ቀርቦ በማናገሩ እሱነቱን ሰጠው። ያኛውን ደግሞ ሲጠይ ስለምንም የነበረው ያ የኔ ነው ያሉት ሳይሆን እነሱነታቸው ወይም ደግሞ እሱነታቸውን እንዲሰጡት ነበረ። ስለዚህ በዛኛው የዚህኛውንም ይሄ መህል ኃይሉን ለማግኘት በእግዚአብሔር ስም ያለውን ነገር ለማድረስ የወጣውንና ያንን ሲፈልግ የነበረውን በዛኛው መግባባት ላይ ተገናኙና በመሐላቸው ተገኘ ይላል። ህብረቱ ተፈጠረ ይላል። ስለዚህ በዚህ መስጠት የሚለው ነገር እንዲገኝ የዚህኛው ኤክስተርናል ነገር የኔ ባልነውን ጉዳይን ሳይሆን እኛ ባልነውን ወይም ደግሞ በመሆን ውስጥ ያለውን ነገር በሚሰጥበት ጊዜ ያ ጉዳይ ይገኛል ማለት ነው። ስለዚህ ያኛውንም ይሄ አካሉን ግዝፈቱ ያለውን ነገር ሲሰጥ ነው በእግዚአብሔር ስም ልመና ያወጣው ራስነቱን ሰጥቶ ነው በልመና ያወጣው እንጂ ከኋላ ያለውን ነገር የኔ ያለውን ያጠራቀመውን ነገር ማን ያቀለታል? እነሱም የሰጡትም የኔ ያሉት ነው እንጂ ራስነታቸውን ስለ እግዚአብሔር የሚለውን ስም ተይዞ ሳይሆን የኔ ካሉት ነው የሰጡት ይላል። ስለዚህ እነዛ ያራተኛውን የመጣ ግን ቀርቦ በእውነት መንገድ ስለ ጠየቀው በመሐላቸው ላይ ሊፈጠር የተፈለገውን ህብረት ተፈጥሮ የወጣውንና ወጥቶ ራሱን ተላልፎ የተሰጠውን ተገናኙና የህብረት ተፈጠረ። ስለዚህ ይሄ የልመናን ጉዳይ ኤክስተርናል አይደለም ነው እዚህ ላይ ያለው ጉዳይ ራስን መስጠት የሚለውን ነገር በውስጡ እንዳለ ራስን መስጠት ሲባል ደግሞ በእያሉበት የማንነት ደረጃዎች ላይ ሆኖ ለዛኛው ለመልአቱ ለመድረስ ላይ የተፈለገውን
እሳቤ እንደሆነ እንጂ ተቆርጦ የኔ ነው በሚተለው ይሄ በኤክስተርናል ላይ በተከማቸው ነገር የኔ ነው በሚተለው ሳይሆን በህይወት መንገድ በሚሆንበት ጊዜ እኔ ነኝ የምትለውን ነገር ነው የምትሰጠው ተላልፎ የሚሰጠው በዛው ውስጥ ግን ያንን ጉዳይ ደግሞ ታቀቦና ተመዝግቦ ደግሞ ይገኛል ማለት ነው። ስለዚህ ልመና የሚለው ነገር ይሄ ተቆርጦ የሄደ ነገር ሳይሆን ራስን የመስጠትም ጉዳይ ይመጣል ማለት ነው። የሚገርመ ነገር ደግሞ ይሄ በመንፈሳዊው ዘርፍና በጥበባዊው ዘርፍ መካከለ ያለው በጣም ትልቁ ልዩነትም ይሄ ነው። ከአሁን ባልከው በእቅበትና ከዛ ደግሞ ሰሚት በማድረግ የሆንከውን በመስጠት ወይ ማንነትን በመስጠት እና ወደ ትልቁ ህልውናዊ ንቃት ውስጥ ከመግባት ጋር በተገናኘም ነውና ያንድ የገረመኝም ነገር ይሄ መንፈሳዊው ዘርፍ እነዚህን ትርጓሚዎች ወደ ራሱ ወስዶ ወደ ታችም ያመጣዋል ወደ ሃይማኖታዊው ሲያመጣውም ሰዎች ሲሰጡ ብዙ ጊዜ ያላቸውን እንዲሰጡ ነው እንትንም ያረጋው የሚያግባባው ያላቸውን በመስጠትም ነው ሪዋርድ ወይንም አጻፈው ነው ፍሬያቸውን ሊሰጣቸው የሚፈልገውና ምናልባት የሰውን ልጅ ወደ ትልቁ ሁሉናዊ ንቃት እንዳይገባም ይሄ ማል ላይ ያለው የመንፈሳዊው ዘርፍ አጥር አሁን ካልከው እቅበትን ወይንም ኢንዲቪዲዩዋል ወይም ግለሰባዊ ማንነት ጋር ብቻ በፍርሃት የመኖር እና ወደዛ ቢሄድ ወደዛ ብሻገር ማንነቴን አጣለው ብሎ ከመፍራት ጋር ወይንም ቀድም እንዳልከው ዋስትና ከማጣት ጋር እንደሆነ ነው ያየሁት። እሺ አብይ አይ አሁን እንግዲህ መህላ የሚለውን ክፍል ሲያነሳው ለበሳይንስ እንደፋ ሐሳቦች ውስጥ እንግዲህ ባለው ነገር ሌላውም ሰው እንዲረዳው ወደዚህ አመጥቼ ቢለማይስ ሞከር ምስለ ኮንሺየስነስ ምን ሲጠና ዋንነስ የሚል አይነት ሐሳብ ይነሳል። ተመሳሳይ ነው ግን በዛ ከመነሳው የተለየ ነገር ሊኖር ይችላል ግን እንደው ሐሳቡን ያንን እንያዘው። ይሄንን ደግሞ የሚያመጣው ዩኒፋይንግ ቲዮሪ ወይም ሁሉን አንድ የሚያረግ ንድፋ ሐሳብ አለ ብሎ ሁሉም ሰው ያስባል። በዚህ ብዙ ሰው ይግባባል ግን አንድ የማያግባባው ጉዳይ ይሄ ዩኒፋይንግ ቲዮሪው ሁሉም እኔ ጋር ያለው ነው የሚለው እኔ ጋር ያለው ማለት ሌላው ወደ እኔ ይመጣል ብሎ ነው የሚጠብቀው እንጂ እኔ ነኝ ጠቅላይው ነው ብሎ ነው የሚያስበው ነው እንጂ እኔስ ወደዛ ነው ወደ ትልቁ መሄድ አለብኝ የሚለው ጋር ሲመጣ ምን የሚለው ጥያቄ ይመጣል። ወደ ምሉ ሲሄድ እኔ ምን ሆናለሁ የሚለው ጥያቄ ይመጣል። እኔ ጠፋለሁ አዎ። አሁን ያነሳቸው ዝርዝር ሳቢዎች ይሄ እንግዲህ በጥበብ ውስጥ የተቀመጡ ቴክኒኮች ናቸው ያልክ ያብራራው ነበር። ነገር ግን አሁን ያኛው ወደ ታች ላሉትም ነገሮች ውስጥ ሊሰራ ስለሚችል ያንን ወስዶ መገልገል ይሄኛው ውስጥ ያለውን ችግር ሊፈታ ይችላል ብዬ ስለማስብ ነው። ሁሉም ሰው የሚያመጣው ሐሳብ ይጠቅማል ብሎ ያስባል አይደለ? አዎ። ነገር ግን ሁሉም ሰው የሚያመጣው ሐሳብ ደግሞ ሙሉ አይደለም። ይሄን ከተረዳ ትልቁ ውስጥ ሲመጣ ምን ሊያረግ ነው የሚገባው የሚለውን ነገር ለመመለስ የሚያስችል አይነት አንከሄድ የሚፈጥር ይመስለኛል። ባለፈው ማንስቸው ነበርና የዩኒፋይንግ ቲዮሪ በመፈለግ በተደረጉ ኮንፈረንሶች ላይ ዩኒፋይንግ ቲዮሪ ሊያመጡ የመጡ ሰዎች ሻይ ሰዓት ላይ ይነጋገሩ ተኮራርፎ ለምን እሱ የማይረባ ሐሳብ ያዘ ሰው ጋር እንዴት አወራለው ይላል። ማለት ሲያወሩ ፐርሰናል ያየው ማለት የቀረቡ ዶክመንቶች ምንም ላይ አንድ ጊዜ ሳይ ያገኘሁት ነገር ነውና ምንድነው ይሄ ኢጎ የምንለው ክፍል ነው ወይም ሁሉም እንትን የራሱን ማንነት የማስጠበቅ ጉዳይ አለ። ግን የራስ ማንነት እኮ የመጣው አይደለ በተፈጥሮ በትልቁ ውስጥ ነው። ለምሳሌ አንድ ትልቅ ከተማ ቢኖር እዛ ትልቅ ከተማ ውስጥ ያለ አንድ ቤት የከተማው አካል ነው። ከተማው ላይ የመጣ ነገር እኮ ያንን ቤት ያገኘዋል አይደለ? ነገር ግን ያ ቤት የከተማው አካል መሆኑን ከተማው ጋር ያለውን ሊንክ ሊፈጥር የሚችልበት ያስቀመጣቸው አጥሮች አሉ። የሚታዩም የማይታዩም ሊሆኑ ይችላሉ። እነሱ ከትልቁ ጋር የተዋሃዱ ከሆኑ ችግር የለውም ይዘውት ይሄዳሉ። ነገር ግን
በነዛ አጥሮች ከትልቁ የሚመጣውን ነገር የሚከለክሉ ወይም ያንን የማያሻግሩት ከሆኑ እነዚህን ማለፍ ይጠይቃል። ስለዚህ ያንን እንዴት ማለፍ እንችላለን የሚለውን ቴክኒክ ሊነግረን ይችላል ብዬ አስባለሁ። ወይም ደግሞ አንድ ትልቅ ዩኒፋይ የሚያደርገን ንድፈ ሐሳብ አለ ብለን ካልን ወይም በትምህርታችን ውስጥ የተማርናቸው ባዮሎጂ ካለ አይ ባዮሎጂ ነው ሁሉንም ነገር የሚፈታው ብሎ የሚያስብ ከሆነ ከዛ አልፎ እንዴት ነው ማየት የሚችለው የሚለውን አይነት ጥያቄ ይፈጥራል ማለት። አሁን እንግዲህ ባለፈው ካነሳቸው ሐሳቦች ጋር አያይዘን እንድናያቸው እንደ ምሳሌ ቅድም ካነሳቸውም ጋር ሁሉም በነዛ ውስጥ የተገኙት ፍሬዎች የሚያመጡትን ውጤት ነው የሚያዩት። ግን እነዛን ፍሬዎች ለማምጣት ያስቀመጧቸው ፍሬምወርኮች የራሳቸው ውስንነቶች አላቸው። ስለዚህ የነሱን ውስንነቶችስ እንዴት ነው ልንፈታ የምንችለው? እሱን ካልፈታ ነው በፍሬዎቹ መጠቀም ብቻ ሳይሆን ያንን ፍሬ ለማምጣት የምንሰራቸው እንትኖች የጎንዮሽ ጉዳቶች ካሏቸው ያንን የምንሄድበትን ስርዓት በማስተካከል ውስጥ ነው ከሙሉ ጋር ልንመጣ የምንችለው። ሐሳቡ እንዲህ አይነት እይታዎችን የሚጠይቅ ስለመሰለኝ ነው። ስለዚህ ይሄ መህላ የሚለው ሐሳብ ላይ ለማንሳት የተፈለገው እንትን ምንድን ነው? ዩኒቨርሱ ወይም ይሄ አንድ ዓለም አለ የምንለው ካለ እና አንድኛ ካለን በዚህ ውስጥ ያለው መስተጋብር ሊመጣ የሚችለው እንዴት ነው የሚለውን ያ አንድ እኔ ብቻ የሚለው እሳቤ ውስጥ ከትልቁ ጋር ያለውን ግንኙነት ለማምጣት በትልቁ ውስጥ ያለው ስላለ ያ አንድ ነው ብቻውን ያለው ወይም አንድ እንደ ዩኒት ያለው ራሱን ሙሉ ውስጥ መስጠት አለበት የሚለውን አይነት ሐሳቦች ነው የሚያነሳው። እንደዛ አርጌ ነው ያየሁት። ጥሩ። በዛውም በኪሮስም እንድታብራራው ግልጽ እንድታረገው ይሻላል። በተንተን ሲል ይሻላል እና እንደዚህ ደጋግመን ስናመላልሰውም ለአድማጮችም ጥርት ያለ ስዕል ይፈጥራል ብዬ ስላሰብኩም ነው ይሄ የምህላ ጉዳይ መደብ በምላ ውህደት ሂደት ውስጥ። ምክንያቱም የነገረ ህልውናን ጉዳይ በዚህም ማል ነው በጥበብም ማል ነው በምንም መጨረሻ ላይ ከትልቁ የህልውና ማንነት ውስጥ የመግባትና የሰው ልጅ በዛ ከፍታ ደረጃ የማውጣት ሂደት ነው። እንትኑ አይደለም እውቀቱ አይደለም ማውራት መውጣት መውረዱ ብቻም ሳይሆን መጨረሻ ላይ ወደ ትልቁ ምላ ውህደት የመግባት ስለሆነ የምህላ የሰው ልጅ በታላቁ የምላ ውህደት ማዕቀፍ ውስጥ አዎ የሚያስገባው እንዴት ነው? እዛ ጋ በደንብ መሳል አለበት ቢል ስላሰብኩ ነው። ክሊርሊ እንደዚህ በግልጽ ካልተሰመረ ይገባኛል የቃላት የቋንቋ ውስንነት እንዳለ ይገባኛል። አዎ አሁን ምንድነው እዚህ ቀድም ያልነው እቺ የጥበብ ቴክኒክ የመንፈሳዊ ቴክኒክ ያነሰን እንደሆነ ብዙ መዘዝቻለሁ እንግዲህ ስለሚታወቁ አዎ ስለሚታወቁ ከአስማትም ጉዳይ ከእጾቹ ጉዳይ ከአባኖቹ ጉዳይ ብዙ ነገሮችን የመንፈሳዊ የሚገለገለባቸው ጉዳዮች ብዙ ናቸው። ስርዓቶቻቸውም ስለሚታወቁ ስርዓቶቹንም ስለሚታወቁ አሁን ይሄ የጥበብ ቴክኒክ ግን በጣም በሚገርም ሁኔታ ወደ ተፈጥሮ መህላ ነው የሚገባው። ምንድነው ራሱ ነው የሚሰጠው ይላል። አሁን ሚቆፍሮ የሚያነሳው ድንጋይ አይደለም የሚኖረው እና ይሄ እኮ በሃይማኖቱ አስተምህሮ ተላልፎ ተሰጠ። የመጨረሻውን ድምጽ ያነሰዋል ተላልፎ በሚሰጥበት ጊዜ ስለሁሉም ይላል። ስለሁሉም እንግዲህ ወደዛ ወደ መሰብሰቡ ስራ ስንሄድ እኮ ባለፈውም እንዳነሳ ነው የኔ ጃኬት የኔ ጃኬት መባባሉ ባለፈ ባሻገር ነው ምን ሄደው ከዚህ ከግላዊ ማንነት ወደ አካላዊነት ማንነት ወደ ሁለንተናዊነት ወደ ምንምነት ያንንን ሄድ ነው። እንግዲህ በዛ ውስጥ ጉዳዮች አሉ። በዛ ማንነት ደረጃዎች ላይ ያሉ ጉዳዮች እንደ ተጠበቁ ማለት ነው። ስለዚህ የዚህ የጥበብን ቴክኒክ ወይም ክህሎት እንደምንድነው ቢባል ራስ ላይ ሆኖ ራስ ላይ ያቺ በግልጠቷ ላይ የተፈጠረችው ትርጉም አለች አይደለ? በማውጣትና በማውረድ የተገኘችውን ትርጉም መሰረት አድርጎ ለዛ ህሉ ሆኖ ለተዘረጋው ህልውናዊ ንቀት መስጠት ነው ይላል። ለዛ በሚመሰጥበት ጊዜ ኃይሉም እኮ ስናስቀምጠው በቃል ኪዳን መርህ 20 ለ80 ተጠብቆ ሲገኝ እንዶ በግላዊ ማንነታችን በአካላዊነት ማንነታችንና እስከ መንፈሳዊ ማንነት በሁለንተናዊነት ማንነት ላይ ሁነን ተቆርጦ ታየ እንጂ
ይሄ 80% እኮ ይሄ ያልተነካ ሀብት በሚባል ደረጃ ሁሉ ሆኖ ነው ያለው ተፈጥሮ ስርዓት ላይ። ስለዚህ ለዛ ምን ለማቅረብ ነው? ለዛ ለተፈጥሮ አቤቱ ታንበለው ወደዛኛው ከዚህኛው ያሉትን ጉዳዮች ኃይሉን የመገልገልን ጉዳይ ማለት ነው። ያንን ምክንያቱም እዚህ ሆኖ ላይ የራሳቸው ውስንነቶች ስላሉ ስለዚህ ይሄ ራስ ላይ ይሄኛው ግላዊ ማንነት ላይ ወደዛ ተላልፎ በሚሰጥበት ጊዜ እሱ አክቲቭ ይሆናል። ያህሉናው ንቀት ላይ አገልግሎት ላይ ይውላል። አገልግሎት በሚውልበት ጊዜ ይሄን ነው ራስ ብዙን ጊዜ እኛ በዚህ በጥበብ መንገድና በእውነት መንገድ ወይም በህይወት መንገድ ያነሳነው ጉዳይ ምንድነው? ራስ በራስ ላይ የምትሄድበት ነው። በእውነት መንገድ የምትሄድበት ሲባል ይሄ ሌላ ኤክስተርናል የሆኑ ግብአቶችን በመውሰድ አይደለም። ስለዚህ ራስ ከሆንክ አንተ ነው ሁሉም ነገር እኮ ምንድነው? አንድ ዓለም ስንል እኮ ያንን አንድ ዓለም ስብስብ ያለውን በዚህ ግላዊ ማንነት ውስጥ አለ። የግላዊ ማንነት ደግሞ በሁሉም ነው ውስጥ አለ። ይሄንን ካለን ምንድነው እዚህ ላይ የሚፈጠረውን የሐሳብ ሁነት ነው እንግዲህ በዚህ በጥበብ መንገድ ክህሎት ብሎ ወይም ደግሞ እንደ ምንድነው እንደ ቴክኒክ ተዘርዝሮ በሚታይበት ጊዜ ራስን በሚሰጥበት ይሄንን ደግሞ ከዚህ ከግላዊነት ማንነት ማስመዝገብና ማስጠበቅን ባሻገር ስለ ሁሉም ነው ይላል። አካላዊነት ማንነት ስኬድ እኮ ይሄኛውን ኪሮስ የተባለውን ብቻ አይደለም የሚሆነው ጉዳዩ ማለት ነው። ሐሳቡ የጠመን መንገድ ለሰው ልጅ ሁሉም ይሆን ካለን እኮ ሐሳቡ የሚያነሳው ይሄ ነው እኮ። ከዚህኛው ባሻገር ነው ማለት ነው ጉዳዩ እየተነሳ ያለ። ከዚህኛው ባሻገር ስለሆነ ደግሞ እዚህ ላይ የሚሰራው ጉዳይ አይነርም። በዛኛው ንቃት ላይ በመሆን ግን ይህንን ራሱን ተላልፎ በሚሰጥበት ጊዜ ወደዛኛው ያኛውን ንቃት በራሱ ጊዜ መስራት ይጀምራል። የራቀው ይቀርባል ማለት ነው። ስለዚህ የዛኔ አገልግሎት ይጀምራል ማለት ነው። ስለዚህ ራስ ነው የሚሰጠው። ራስን መስጠት እንደምንድነው ቢባል በዛ በንቃት ነው። እንግዲህ አራቱ ንቃቶችን አስቀምጠናል። እዛ ህልውናዊ ንቃት ላይ ህሉ መሆኑን ከተረዳን ያችን ግልጠት ከመጣች ምክንያቱም ትርጉሟ ወሳኝነት ስላላት ማለት ነው ያችን ነገረ ፍጥረትን ከግላዊ ማንነት ጋር ያለችዋን ትስስር ትርጉም ስታገኝ ግልጠት ተፈጠረ ማለት ነው። ያንን ግልጠት ሲፈጠር ደግሞ ይሄ ግላዊ ማንነትን ተላልፎ መሰጠትን አስቸጋሪ ጉዳይ አይሆንም ማለት ነው። ምክንያቱም እዛኛው አለ ጉዳዩ ማለት ነው። ስለዚህ እንደምንድነው ቢባል ወደ ተፈጥሮ መላ መግባት ነው። እጅ መስጠት ነው። እጅ መስጠት ሲባል ይሄ መሸነፍን ምናምን ሊመስል ይችላል። ግን ወደዛኛው ንቃት ሲገባ 80% የኃይሎን አገልግሎት ላይ ይገናኛል፣ ሊንክ ይደረጋል ማለት ነው። ስለዚህ የዚህ የጥበባዊ ቴክኒክ ይሄንን ነው ራስን በመስጠት ነው ይለዋል። ስለዚህ እንትን ብለን ማጠቃለል እንችላለን ይህንን ሀሳብ፣ ግለሰባዊ ወኔ ወደ ታላቁ በምላ ውህደት ውስጥ ወዳለው ታላቁ ወኔነት ላይ የመቅረብ አፒል የማድረግ ይግባኝ ማለት ነው ማለት ነው። እውነት ነው። በጣም ጥሩ። ትንሽ የሙዚቃ እረፍት ደግሞ እናድርግና ተመልሰን እንገናኝ። ከአድማጮቻችን ጋር የምትገኙት በ98.1 ኤፍኤም ፋና ላይ ነው። ፕሮግራሙ ሳምንታዊው መልካ ሀሳብ ነው። ተመልሰን እንገናኛለን። መልካ ሀሳብ፣ መልካ ሀሳብ ባዶና ተመልሰናል። እየተነጋገርን የምንገኘው በአልፋ ኪሩብ 3ኛው ምዕራፍ ላይ እሱም ምህላን ነው። የምህላን ትርጉም በጥቅሉ እንደዚሁም በምላ ውህደት ሂደት ውስጥ ያለውን ድረስ እዛ ድረስ ያለውን አካሄድ ለማየት ሞክረናል። አሁን ደግሞ እስኪ ምህላ ከግለሰብ ጀምረን እስከ ጥበባዊ ደረጃ ባሉት ሰባት ደረጃዎች ውስጥ ያለውን አገባብ ማየት ብንችል፣ ምክንያቱም ግለሰቡ በሁሉም ውስጥ እሱ ነው ያለው። ማህበረሰብ ውስጥም አለ፣ ሀገር ላይም አለ፣ ሃይማኖት ላይም አለ እያለ እስከ ትልቁ ደረጃ ድረስ ሲወጣ ይህ የምህላ መደብ እንዴት ነው የሚተገበረው? አዎ፣ አሁን የምህላውን ጉዳይ በምናነሳበት ጊዜ ይሄ ተፈጻሚነቱን ለጥበባዊ መንገድ ምን ሊያስከትል እንደሚችል ምን ሊያመጣ እንደሚችል በመንፈሳውያን ደግሞ ያለውን አገልግሎት ተፈጻሚነት ደረጃ ላይ በሚመርስበት ጊዜም ምን ሊያመጣ እንደሚችል እናያቸዋለን። እነሱ ምንድን ነው? አሁን ምህላን ስናነሳ አንዱ ህልውናን በምልአት የማግኘትና የመትርጉም ጉዳይ ነው። በምህላ ሂደት ውስጥ የወጣውን የወረደው ላይ ያለውን የሚወርድበት የወረደውን የሚወጣበት ከሆነ ይሄ ምልአትን የመፍጠር ጉዳይ ያመጣል ማለት ነው። ሌላው ደግሞ በእነዚህ በማንነት ሁነቶች ላይ
አንዱ ማንዱን ተላልፎ እየተሰጠበት ይሄ ጥቅል በአራቱ ማንነቶች ላይ ተጠብቆ በእቅበት ማንን በእቅበት ደረጃ ተገኝቶ ይሄ ማንነት ጉዳይ ደግሞ የሚገኝበት ነው ብለናል። ሌላ ደግሞ ይሄ የበረከት ጉዳይም በሁለቱም በመድርና በሰማይ በረከትን ያመጣል ይላል። እና ያው በውጭና በውስጥ ያ የሚታየውና የማይታየውን አጠቃላይ መልአቱን ያመጣን ስለሆነ የመንፈሳዊ በረከት መንፈሳዊ የጥበባዊ በረከት ይሄ ተቆርጦኛ መንፈስ የሚያል ምንጠራው ሳይሆን የጥበባዊ በረከትንና በዚህ ደግሞ በመድር በሚታየውም ሁለቱንም ምክንያቱም ማንነቱ ከተጠበቀ መልአቱን ከተፈጠረለት ይሄ የመገልገልም ጉዳይ በረከት ብሎ የሚያመጣው የመገልገልም ጉዳይ አገልግሎት ላይ ስለሆነ እሱን ያመጣል። እውነትን ደግሞ ፍለፊት ተገልጦ እንዲታይ ያደርጋል። ምክንያቱም ራሱ ገብቶ በነዛ የማንነት ሂደቶች በዛ የነቃት ጉዳዮች ላይ በነዛ ስርዓቶች ላይ ሲያልፍ እውነት ነው ህይወት ነው በዛ በህይወት መዝገብ ላይ ያ ፍለፊት ተገልጦ እንዲታይ ያደርጋል ማለት ነው። ስለዚህ የእውነትን መንገድ ያሰምራል። የእውነትን መንገድ ካሰመረ ደግሞ ከዚህ ከግላዩ ማንነት እስከ መልእክት ደረጃ እስከ ምንምነት ያለውን ደግሞ ጉዳይ ያመጣዋል ማለት ነው። ሙሉ ሰርክሉን ሙሉ ምልአቱን ያደርጋል። ስለዚህ በዚህ በተፈጻሚነት ደረጃ ምንድነው የጥበብ መንገድ ተሰምሮ በትውልድ ዘንድ ተገልጦ እንዲታይ ነው የሚያደርገው የዚህ የመላው ጉዳይ። ይህ ባይሆን ይህንን ተፈጻሚነት ባይሆን ለጥበባዊ መንገድ ለጥበባዊ ጉዞ ብክነት ይሆንበታል። ምልአቱን ባይጨርስ የማንነቱ ጉዳይ ተጠብቆለት እስከ መጨረሻው ባይደርስ የሥርዓቱ ጉዳይ ከመጀመሪያ እስከ መጨረሻ በመንለ መጀመሪያና መጨረሻ የሚለውን ነገር ሳቤ ኑሮ ሳይሆን በጥቅል ያለውን ነገር ተፈጻሚ ሲሆን የሥርዓቱን ተፈጻሚነት መልአት ያገኛል። የማንነቱን ጉዳይ የሐልወቱን ጉዳይ እንደዛ የንቃቶቹ ጉዳይ ሙሉ ከዚህ ከአካላዊነት ንቃት እስከ ህልውናዊ ንቃት ያለውን ነገር መልአት ይፈጥራል። ይህንን አንዱ በጎደለ ጊዜ ግን ጉርለ ስለሚታይበት ብክነት ይሆንበታል ይላል። ለጥበባዊ መንገድ የምህላን ጉዳይ ተፈጻሚነት ባይሆን ቢጎድል እና መሃል ላይ ቢቀር ነው ቢቀር ብክነት ይሆንበታል። ለመንፈሳዊው ደግሞ መዳረሻ ይሆንለታል ይላል። ለሱ ባለፈው መደባችን ላይ ሀተታ ላይ ስናነሳ አካላዊ ንቃት፣ አእምሯዊ ንቃት፣ ልቦናዊ ንቃት ብለን ከዚህ በታች ያለው ነው መንፈሳዊ ቆርጦ ወደዛ ምንምነት ማንነት ሲገባ ስለሚያስጥለው ተብሎ እሱ በዛ ይሄ ሰኪርድ አለመሆን ምን አለመሆን ጉዳዮችን ስለሚመጣ ከዛ በታች ያለውን አገልግሎት ላይ በመቆም አይደለ ጉዳዩን ቆርጦ ከሱም አልፎ ትውልድም ወደዛኛው እንደሚያሸጋግር የሚያደርገው ማለት ነው። የማቆም ለመንፈሳዊ መዳረሻ ነው ይለዋል። ማቆም ወደዛ ከሆነ የጥበብን መስመር ሊያሰምር ነው። ወደዛ ከተሻገረ ከልቦናዊ ንቃት ወደ ህልውናዊ ንቃት፣ ከሁለንተናዊነት ማንነት ወደ ምንምነት ማንነት፣ ከበኩራት ስርዓትና ከአስራት ስርዓት ወደ እርግት ስርዓትና ወደ ጽሞና ስርዓት ቢገባ ቢዘልቅ ሁነቶቹን ከዚህ ከግላዊ ማንነት ሁነቶች እስከ ከግላዊነት እስከ ጽሞና ያሉትን ሁነቶቹን ቢገኝ እነዛ ላይ ለጥበብ የተሰጡት የጽሞና መርህ የጽሞና ሁነት የምንምነት ማንነት የህልውናዊ ንቃት የእርግትና የጽሞና ስርዓት እያለ ለጥበብ ይሰጣቸዋል። እነዚህን ጉዳዮች ላይ በሚደርስበት ጊዜ ለሱ ያ የኔ እኔ ሳይሆን የኔ ብሎ የያዛቸውን ነገሮችን ስለሚያስጥለው ወደዛ ቢዘልቅ ጥበቡን ሊያሰምር ነው። ለሱ ግን ከዚህኛው ባሻገር ያሉትን አንዳንድ ደረጃዎችን ዝቅ እያለ ስለሚገለገልበት ለሱ መዳረሻ ሆኖ ይገኛል። ለጥበባዊ መንገድ ግን መስመሩን በእውነት እንዲገለጥ ክብሩ እንዲታይ ህልውናው እንዲመዘገብለት ለትውልድ ያ በህይወት መዝገብ በምንለው ደረጃ ተመዝግቦ እንዲገኝ ይሆንለታል ማለት ነው። ይህንን ተፈጻሚነት ባልኖረ ግን ለጥበባዊው ጉዳይ ህብረቱ ሳይመሰረት ወይም ደግሞ ተቆርጦ ወይም ብክነት ይሆንበታል። ለመንፈሳዊ ግን መዳረሻ ነው ይላል። ስለዚህ በእነዚህ ከግላዊነት እስከ ምንምነት ማንነት ላይ በምንሄድበት ጊዜ ይህንን ምህላ በእውነት መንገድ ላይ ወይም ደግሞ በጥበብ መንገድ ላይ ለሚሄድ
ፍጹም ስርዓቱን ተሰምሮለት ፍጹም የተፈጠረን አገልግሎት ላይ የሚቀዳጅበት ህልውናውን ይሄ ቀደም አንሰኪውርድ የሚሆንበትን ጉዳይ ሳይሆን ይልቁንም ተመዝግቦለት በህይወት መዝገብ ላይ ተመዝግቦለት የሚገኝበትን ጉዳይ ነው ለጥበባዊ መንገድ የሚያሰምርለት ማለት ነው። ስለዚህ እነዚህን ተፈጻሚነት ከግላዊነት እስከ ምንምነት ማንነት ያሉትኝ የመላ እስከዚህ ድረስ ነው የሚያደርገው። ይህንን በተለይ ላይኞቹን የጥበባዎቹን ድርሻ ከጎደሉ ግን ብክነት ነው የሚሆንበት። ለዛ ለመንፈሳዊ ደግሞ መዳረሻ እዛ ላይ ሆኖ ያው ይሄ ተቋረጠብን ምንለው ጉዳዮች ላይ ሆኖ ይገለገልበታል ማለት ነው። ስለዚህ ምህላ ብሎ ሲያመጣ እዚህ አጠንክሮ ያሰመረበት ከዚህ ከሁለንተናዊነት ማንነት ወደ ምንምነት መሻገሪያ ነው። ይህንንም እንደምንድን ነው ቢለው ለምን ተውከኝ ብሎ ያ ወደ ተፈጥሯዊ ሙግት ይገባል። በሃይማኖት አስተምሮት እኮ ያለውም እሱ ነው። ያው ሌላ መልክ ያዘ እንጂ አምላክ ይሁን ለምን ተውከኝ ሲል ስለዚህ ስለ ግላዊ ማንነት ጉዳይ እኮ አይደለም፣ የማስመዝገብ ጉዳይ እኮ ነው። ስለ ሁሉም ነፍስ እኮ ነው። ስለ ሁሉም ነገር እኮ ነው። ከነዛን ደረጃዎችን ይዟቸው የመጣ ጉዳዮችን ወደዛ የመሻገር ጉዳይ እኮ ነው። ወደ ምንምነት ማንነትን የመሻገር ጉዳይ እኮ ነው። ያ መንፈሳዊ ግን ወደዛኛውን ሳይሆን አስመዝግቦ አስጠብቆ የሚሄድን ጉዳይ ሳይሆን እዛ ተመዝግቦ ብቻ ታችኛው ረድፍ ብቻ ይዞ የመቆየትን ጉዳይ ነው ይለዋል። ስለዚህ እስከ ምንምነትን ማሻገር እስከ ምንምነት ማንነት ላይ ሆኖ የማስኬድን ኃይል ይሰጣል መላ ለጥበባዊ ጉዞ ከዚህ ከሁለንተናዊነት ማንነት ወደ ምንምነት ማንነትን ለመግባት ትልቁ ኃይል እሱ ነው፣ መላ ነው። ስለዚህ ኃይል ያገኝበታል ተመዝግቦለት ይገኛል። እነዛን ሶስቱ ማንነቶች ላይ ተመዝግቦለት ይገኛል። ለዛ ለመሻገርም ትልቅ ኃይል ይሆነዋል ይላል። ይሄ ነጥብም እኔ እንግዲህ እንደተረዳው የሰው ልጅ በጥቅሉ ወይ የሚያተርፍበት ወይ የሚከስርበት ዩኒቨርሳል የሆነ ኪሳራም አለው ማለት ላይ ሲቋረጥ ሲሻገሩ ደግሞ ያቺን አይ ቲንክ ቀጭን ድልድይ ነው አሁን እየሳልኩ ያለሁት ማርያም መንገድ። አዎ በጣም ቀጭን መስመር ነችና ያቺን ቀጭን ድልድይ ይዞ ወደዛኛው ወደ በምልአት ወደ አለው ማንነት ወይ ማንተ ባንተ አገላለጽ የምንምነት ማንነት ያልከው ወደ ታላቁ ማንነት ብለው ወደዛ የመግባት የምታስገባውን ቀጭን ድልድይ ጋር በጣም ትልቅ ነጥብ ነው የተነሳውና እንደሚመስለኝ የሰው ልጅም በጣም ያከሰረው ያለው ምቺን መንፈሳዊ ዘርፍ እዚ ከድልድዩ በዚህኛው ሳይድ ሆኖ በዚህኛው ጠርዝ ሆኖ ወደዛ ሰዎች እንዳይሻገሩ ያው ራሱ በመፍራቱ ሰዎች የሰው ልጅም እንዳይሻገር አድርጎታል። ምን አየው መሰለ የሰው ልጅ ኢቭን መንፈሳዊያኑን ሳይቀር ይሄ ከሰው ልጅ በላይ ያለውን ዘርፍ ሳይቀር ነፃ ማውጣት ይችላል የሚለው ንግርቱ ራሱ በዚህ ውስጥ ይታየኛልና አባብሎ አይዞ አንተም መግባት ትችላለህ አይነት ኃይል በሰው ልጅ ውስጥ መኖሩ ግን በጣም አስገራሚ እውነት ሆኖ ነው ያገኘሁት። እሺ አብያ ሰባለ መሰለኝ። አዎ አይ ብዙ ጊዜ ከዚህ በፊትም ባነሳናቸው ፕሮግራሞች የዚህ የጥበብ ጉዳይ በሚጀምር በምንም ማለት ሁሉም እኔ በማደርገው ነገር ውስጥ ነገሮች እንዲመጡ ነው የሚፈልገው። ሁሉም ራሱ በሚያደርገው ነገር ውስጥ ነገሮች እንዲመጡ ነው የሚፈልገው። ነገር ግን ሁላችንንም ሊያቅፍ የሚችል ነገር ደግሞ በተፈጥሮ ተዘርግቶ አለ። ስለዚህ እኛ ከምናደርገው ነገር አልፈን እኛ የምናደርገውን ትተን ያለውን ለማየት ብንሞክር ሁላችንም አንድ ነገር እናያለን። ሁላችንም የራሳችንን ስራ ብቻ ከምናይ እንደዛ አይነት እንትን ሀሳቦችን ያመጣል። ስለዚህ ይሄ እንግዲህ በምናየው ብቻ ሳይሆን በማናየውም ውስጥ እንዲህ አይነት ችግር አለ። ይሄ መንፈሳዊያን ብሎ ያለው ማናየው ክፍል ውስጥ ያለው ነገር ነው ስለሆነ እሱ በዛም ውስጥ ይሁን በዚህኛም ውስጥ በምናረጋቸው ነገሮች ብቻ ታጥረን ከማየት በተሰጠን ወይም ዩኒቨርሱ በዘረጋው ውስጥ ለማየት የምናረጋው አካሄድ ያንን ያሻግረናል የሚለውን አይነት ሀሳብ ያመጣል። እና ይሄ የምህላ የሚለውን ክፍል ይህን መሆኑን አለመሆኑ የሚጠቅመው የማይጠቅመው የሚለው ያው በእንቁራሪቷ ገንዳ ውስጥ ሆነ ይሄ ሰማይ ምን ያክላል ያለችው አይነት ይሆናል።
ከዛ ያለፈ በጣም ብዙ ትልቅ ነገር ይያለ እኛ ባየናት እይታ ውስጥ ብቻ ዓለምን ወይም ሌላውንም ሰው በዛ ቀዳዳ ውስጥ ካልገባ የለም ብለን ከመናስበው ከዛ ውስጥ ያወጣናል ወይም ከገባንበት ጉርጓድ ያወጣናል የሚለውን አይነት ሐሳብ ይገልጻል ብዬ ነው ማሰብ። በራሳችን እይታ ብቻ ሳይሆን በጠቅላላው ወይም በሙሉ ውስጥ ባለው ነገር ውስጥ ለማየት እኛ ብቻ የምናየው ነው እውነት ወይም እኛ ብቻ የምናየው ነው እኔ የማረገው ነው ማለት አሁን በአገራችንም በምንም በአለምም ያሉት ኪሳራ ሁሌ እኔ ነኝ እውነት እኔ ነኝ ትክክል እኔ ባልኩት ውስጥ ሁሉም ካልገባ ከሚለው ሐሳብ ሊያሻግረን ይችላል ማለት አሁን እስከ መንፈሳዊ ድረስ ያለው ስለሰው ከዛ በታች ያሉት ደግሞ በእንደዚህ አይነት መልክ መስለኛል የሚገለጹት ይሄን ሐሳብ የማስተናገድ ወይም ይሄን ሐሳብ የመጠቀም ጉዳዮች ይመጣው እኔ ያረኩት ብቻ ነው እኔ የምለው ብቻ ነው እነት እኔ የሚለውን ይሄ ኢጎ የምለውን አይነት ክፍል እሱን የሚያጠፋ ወይም ያንን የሚያሻግር አይነት ክፍል አለው የሚልም ትርጉም ይኖረዋል የሚል ሐሳብ ስለሰማ የሰው ልጅ በነገረ ፍጥረታት ማቀፍ ውስጥ ወይም በዚህ በዩኒቨርስ ውስጥ ያለው ኃላፊነት በጣም ከባድ እንደሆነም ነው የሚያሳየው። ኢቭን በማሻገር ላይ ራሱ ሌላ ኃይል ሊመጣለት እንደማይችልና ከራሱም አልፎ ሌሎችንም ፍጥረታት ወደዛ ሊያሻገር የሚችል አንድ ትልቅ እውነትም ኃይልም ተሰጥቶት ቁጭ ብሏል። እንግዲህ ከዚህ በፊት የሚገርም ነገር ጤንነት ባንድ ወቅት ላይ ምን ብሎ ነበር እስከ አራተኛው ክፍለ ዘመን እንደነዚህ ብቅ ብቅ የሚሉ ሰዎች ነበሩ በራሳቸው መገለጽ ውስጥ በቃ ከምንም ተነስተው ብቅ ብቅ ያሉ አስቸገሩ ለሌላው ከታች ላለው ለመንፈሳዊ ዘርፍ ለሃይማኖቱ ዘርፍ ትንሽ እንትኑን ምክንያቱም አንድ ሰው ከነቃብ ነቃ ነው በተለይ ወደዛኛው ከገባ ወደ ምንምነት ማንነት ውስጥ በዛ ኮንሺየስነስ ውስጥ ከገባ በኋላ እዚህ ታች ባሉት አጥሮች አይታጠርልህምና ከራቴን ፍለ ዘመን በኋላ ነው እነዚህን አጥሮች እቺ ነገር በሚል አጥር መብዛት የጀመረው ካደገች አትቆረጥ አንተና መያዝ አይቻልም በሚል ያው የሰው ልጅ ወይ መንፈሳዊ ዘርፍ ጦርነትም የኮንትሮል ነው አይደል የበላይነትን የማስጠበቅም ስለሆነ ነው። ዞሮ ዞሮ ግን በዚህ አሁን እየተነጋገርን ያለንበት ዋናው ሐሳብም የሰው ልጅ ያንዳንዱ በግለሰብ ደረጃ ተነስተ ያላፊነት እንዳለበትም ያሳየ ስለሆነ ቆንጆ ሐሳብ ነው ወድጀዋለሁ ለልህ ነው። ወደ ማጠቃለያው አንድ ሐሳብ ላንሳና በሱ ላይ እየተነጋገርን እንጀርስ። ወደ ኢትዮጵያችን ስንመጣ እንግዲህ ቻገር የጥበብ ርስት ሀገር ነች። ያው አሁን ፖለቲካል ማፑን አይደለም እያወራን ያለ ነው ካርታውን ሳይሆን በቃ ኢትዮጵያ የሚባለውን የምትባለውን የጥበብ ርስት ሀገር በጥቅሉ ነው ያነሳን ያለ ነውና አንድ ንግርት አለ እንግዲህ ምናቀው በቅዱስ መጻሕፍቶች ውስጥ ኢትዮጵያ ወደ ላይ ወይንም ወደ እግዚአብሔር እጆቿን ትዘረጋለች የሚል አንድ ንግርት አለና የነገርት እስኪ አሁን በአንተ በጠቀስከው የምህላ ውስጥ አስገብተን ብናየው አንድ ግለሰብና ወይም አንድ ሌላ ሀገርና ኢትዮጵያ ራሷ ደግሞ እንደ አንድ የጥበብ ርስት ሀገርነት እጆቿን ብትዘረጋ ያልመና ወይንም ያ ምህላ በጠቅላላው በሰው ልጆች ውስጥ የሚፈጥረው አንድምታ ምንድነው? ትርጉሙም በዚሁ ቢገለጽ እና ብናብራ ብናቀው በጣም ጥሩ መጠይቅ ነው። አሁን ይሄ ቀድምም ያነሳው ከዚህ ጊዜ በፊት የነበረ አባቶቻችን ብለን በጥበብ ዘንድ በጥበብ መንገድ በተጓዙ አባቶቻችን ብለን በመነሳበት ጊዜ እነዚህ የመንፈሳዊ ተግዳሮቶች በሰፊው ነበሩ። ሳቢዎቹን ተገብቶ በሚታዩበት ጊዜ እነዚህን ፈተናዎች እነዚህ ተግዳሮቶች ትውልድን በመንፈሳዊ ማዕቀፍ ውስጥ አስቀምጦ የማቆየትን ነገሮችን በሰፊው ነበሩና በዚህ በጥበቡ መንገድ ግን በጣም ትልቅ ኃይል በተለይ በዚህ በመህላ አገልግሎት ላይ በሚገባበት ጊዜ አንተ ለዛኛው ኃይል ለዚህ 80% ለተፈጥሮ መህላ ላይ በምንታቀርብበት ጊዜ ያለው አገልግሎት መንፈሳዊን ሊገምቱት በማይችል ሁኔታ ነው። በእውነት መንገር ለመጣ ካንተ እቺኛውን የምህላን አገልግሎት ማድረስ ነው የሚጠበቅብህ ይላል። እቺኛውን አቤቱታ ወደዛ ማድረስ ነው የሚጠበቅብህ ይላል። ኃይሉ በራሱ ጊዜ የተነጠለ አይደለም፣ ያ ጉዳይ ይመጣል እና እንደ ተአምርም ሊባል በሚችል ደረጃ ለመንፈሳዊዎቹ እንደ ተአምርም ይሆንባቸዋል።
ብዙ ጉዳዮችን ይህንን እንዳይሆን ወደዛኛው መጠየቅ ገብቶ ወደዛኛው ህልውናዊ ንቃት ገብቶ የኃይሉን አገልግሎት እንዳይደርስ የሚደረጉ እንቅፋቶች ሰፊ ናቸው። ግን ይችን ንቃት ካለች የህልውና ንቃት አገልግሎት ላይ ካለች ግን ምንድነው እረፍትም ይሰጣል። ወደዛኛው ይሄ በጥበብ መንገር ላለ ያለ ግለሰብ ወደዛኛው ጉዳዩን ማንነቱን ወደዛ ሀልውቱን ወደዛ የኃይሉን አገልግሎት ወደዛ ባህር ላይ ከጣለው እሱ በራሱ ጊዜ ንቁ ሆኖ ለሱ እረፍት ባለበት ስቴት ላይ ትልቅ እረፍት ነው የሚሰጠው። እሱ ነው የሚሰራው ከዛ በኋላ ይላል። ያኛውን ትልቁ ኃይል 80% አይደል እንዴ? ያኛው ለመንፈሳዊ እኮ 10-90 ነው እና ያኛው ነው። ስለዚህ ለዛም ነው ጥሩ ኢንቨስትመንት ይመስላል። አያን ሰጠ 80 መከረ ምንም አሁን ካንተ የሚተበቀው እኮ ያችን መላ ማድረስ መስጠት ነው። ያችን ጉዳይ ነችና ወደዚህኛው የጠው መንገድ ይሄ ነው በሰፊው የሚገለገልበት ይላል። ወደዚህ ወደ ንግርታችን ስንመጣ በኢትዮጵያ ዘንድ ያለውን በመጽሐፍትም በቀደሙ መጽሐፍት በጥበብ መጽሐፍቶችም የተቀመጡ ኢትዮጵያ ጆቾን ወደ እግዚአብሔር ዘረጋለች ይላል። ትልቅ መላ ነው ልክ በግላዊነት ማንነት ላይ በእነዚህ ማንነት በማስመዝገብ እንደሄድንበት ሁሉ እንግዲህ ግለሰብ ብለን ማህበረሰብ ያን ሀገረሰብ ያን ሰው ልጅ በሚል ሳቢዎች ላይ ነው እንግዲህ የጠበሰው መንገዱ ሰው በሚል ጉዳዮች ላይ ስለሆነ ድረስ እነዚህ ጂኦግራፊካል ጉዳዮችን አይደል የሚገድቡት ማለት ነው። እንግዲህ ሐሳብ ትልቅ ፍጥረት ከመጀመሪያዎቹ ዘንድ የሚገኝ ሰው ልጅ በነጻነት በተፈጥሮ ዘንድ ጥበብ በዘረጋችለት የመገልገልን በመውጣትና በመውረድ ያለው ጉዳይ ከሆነ ከዚህኛው ትልቁን ሐሳብ ወስዶ ደግሞ አስተሳሰብ በግለሰቦች ደረጃ አስተሳሰብ ይዳብራል። ስለዚህ ኢትዮጵያዊነት ካልን ደግሞ ይሄ ኢትዮጵያዊነት የጥበብ ሰዎች የጥበብ ሰው የሚለውን አንድምታ የሚለውን ትርጉም ከተያዘ ይህንን ጥበብ ሰው ደግሞ የሚያደርገው ምንድን ነው? በግለሰብ ደረጃ ቅድም ባልናቸው መንገዶች ናቸው የሚሆኑት። የማንነት ጉዳዩ፣ የኃይሉን አገልግሎት፣ የንቃቱን መጠቀም ጉዳዮችን በእነዚህ መንገዶች ናቸው የሚሆኑት። እንግዲህ እኛ ደግሞ በዚህ ሀሳብ ውስጥ ሆነን እንደ ማህበር እንደ ማህበረሰብ ይህንን የጥበብን ጥሪ የጥበብን መንገድ በእውነት መንገድ እየተኬደበት ባለበት ምዕራፍ ላይ ተኩኖ ደግሞ ይህንን ነገር ትይዞ በሰው ደረጃ በሀገር ደረጃ ሀገረሰብ ደረጃ ላይ ስናነሳ ኢትዮጵያዊነት የሚል እሳቤ መውሰድ ባለቤት ማድረግ ነው። ምክንያቱም ለሰው ልጅ ከሆነ ለጥበብ ሰዎች ምንድን ነው ስምንና ምግባርን ማገናኘት ነው፣ ማዋሃድ ነው። እኛ ኢትዮጵያውያንን ኢትዮጵያ የሚል ስም የያዘች ሀገር ውስጥ ነን ያለ ነው። የኔ ኢትዮጵያዊነት እሳቤ ደግሞ የጥበብ ሰው ከሆነ የጥበብ ሰዎች ከሆነ ይህንን ሀሳብ ከምግባራችን ከስማችን ጋር ማገናኘት ነው የሚጠበቅብን ማለት ነው። ይህንን ሲሆን እንደው ጥበቡ የሚባሉ ስሞች ሰዎች ያላቸው ቅር እንዳይሰኙ ጥበቡ የሚባለውን ስም ይዘ የጥበብን ካልሆነ ይሄ ጥበብና ስም ምንድነው ምግባርና ስም ምግባርና ሐሳብ እነዚህን ሶስቱ ነገሮችን ምልአት ይፈጥራሉ በሰውየው ላይ። ምክንያቱም ያው ጥበብ የሚለውን ስም ይዘ የሚያነሳብህ ጥበቡ የሚባለውን ስም ይዘ የሚያነሳብህ መጠይቅ አለ። ስሙን በመያዝ ምግባሩን ይጠይቅብሃል። በእኛም ኢትዮጵያዊነት የሚል ስም ይዘናል። እንደ ሀገረሰብ ስናነሳ ኢትዮጵያዊ የሚል ግለሰባዊ ስም ይዘናል። ሐሳቡን ደግሞ አሁን ከዚህ ለሰው ልጅ ይያልን ነው ኢትዮጵያ የሚለውን ጂኦግራፊካል ሎኬሽን ብቻ ሳይገደብን ለሰው ልጅ ዘንድ ተፈጥሮ ጥበብ የሰጠችውን ነጻነት ወስዶ የመገልገልን ጉዳይ የምናነሳ ከሆነ ይህንን በግለሰብ ደረጃ የተያዘውን ስም በሀገረሰብ ለሰው ልጆች በሚደርስ መልኩ ስም ምግባርና ሀሳብን አገናኝቶ መገልገልን ያመጣል ማለት ነው። ስለዚህ እንደምንድን ነው ከዚህ ከግላዊ ማንነታችን እስከ ምንምነት ማንነት ላይ ለመድረስ ይሄንበትን የምህላ አገልግሎት እጃችን በመስጠት ራስን በመስጠት ሲባል አንድ ግለሰብ እስከ ምንምነት ማንነት ላይ ሲሰጥ እንግዲህ እነዚህን ሶስት ደረጃዎቹ ያሉ የማንነት ጉዳዮችን ሰሚት ያደርጋል፣ ይሰጣል፣ ታቀቦለት ተጠብቆለት ማለት ነው። በዚህ ደግሞ ስማችንን ይዘን ይህንን እሳቤ በሰው ልጅ ዘንድ ስናደርሰው ኢትዮጵያ የሚለውን ማህበረሰብ በመህላ ይደርሳል ማለት ነው። ስለዚህ ወደ ምንምነት እንግዲህ ከግለሰብ
ምንምነት ማንነት ላይ በሚሄድበት ጉዳይ እንዳደረገው ሁሉ በሀገረ ሰብ ደረጃ ደግሞ ኢትዮጵያዊነትን ሐሳብ ላይ ተደርሶ ወደዛ መህላ። ስለዚህ እጆቿን ስትሰጥ ምን ማለት ነው? ኢትዮጵያ እጆቿን ወደ እግዚአብሔር ትሰጣለች ሲባል ሰምታር ለዛ ምንምነት በሀገረ ሰብ ደረጃ እንግዲህ ትልቅ የሆነ ንቀት ነው። አንድን ስም ይዘ እሱን ለዛኛው ኃይል ንቀት ስትሰጥ አሳልፈ ስትሰጥ ያንን 80% ኃይል ይመጣል ማለት ነው። አገልግሎት ላይ ይውላል ማለት ነው። ደፍን ስለዚህ ቀድም ያልነው ነው በግለሰብ ደረጃ ያየነውን ጉዳይ አለ። በሀገረሰብ ደረጃ ደግሞ ይህንን በሚሰጥበት ጊዜ ያኛው ንቀት ነው የህልውናው ንቀት ነው የሚመጣው ማለት ነው። ስለዚህ እውነት ነው ማለት ነው። ስለዚህ እጅ መስጠት እጅቷን ትሰጣለች ማለት እኮ ያኛውን ማንነት ይሄ ታችኛውን የመንፈሳዊን ዘርፍ ሳይሆን ያኛውን ጥበብ አገልግሎት ላይ ለመድረስ ወደ እግዚአብሔር እጅቷን ትሰጣለች ሲባል ሰሚት ይደረጋል፣ ተላልፎ ይሰጣል ማለት ነው። ለሰው ልጆች ሲባል ሁሉ በሀገር ደረጃ ተላልፎ ይሰጣል ማለት ነው። ስለዚህ እዛ ላይ በሚገባበት ጊዜ ይሄ እንግዲህ በእያንዳንዱ ኢትዮጵያዊ ነኝ በሚለው ይህንን ሀሳብ ደርሶት በአገር ደረጃ ይህንን ህልውናዊ ንቀት አገልግሎት እንዲውል የበኩሉን ድርሻ ይወጣል ማለት ነው። ስለዚህ እዚህ ታችኛው ደረጃ ላይ ሆኖ የሚቀጭጭበት ጉዳይ አይኖርም። በአስተሳሰብ ደረጃ ብንል እንኳን አይደለም አነሳሱ የጥበብን ሰው ከሰው ከጀመረ ይሄ የምድራዊ መከፋፈልን በፈጠረው አይደለም፣ ከዛ መጥቶ በዘር ጉዳዮች ላይ ከዛ መጥቶ በግለሰባዊ ጉዳዮች ላይ በደረስክባቸው ይሄ የኔ ሳይሆን የኔ በምትላቸው ጉዳዮች ላይ በተጣበቁ ጉዳዮች ላይ መጥቶ በሚመጡ አስተሳሰብል ቀጭጫት ቀር ማለት ነው። ስለዚህ ይሄ በትውልዱ ዘንድ በሀገረሰብ ደረጃ ላይ በሚደርስበት ጊዜ ወደዛኛው ኃይል አገልግሎት ላይ ይገባል ማለት ነው። ስለዚህ ወደዛ እጆቿን ትሰጣለች ሲል ያኛውን ኃይል ነው ሁሌም ከበስተጀርባው እሱ ነው ያለው። እጆቿን ወደ እግዚአብሔር እጆቿን ስትሰጥ ያንን ነው መላ ማለት እሱ ነው። አሁን ኤክስተርናል ሆኖ ወይም ከውጭ ሆኖ እጅ መስጠት ሳይሆን በዛኛው አስተሳሰብ በጥቅል እንደ አንድ ምንድነው ማህበረሰብ እንፍጠር በራሱ ሐሳብ የቆመ ማህበረሰብ እንፍጠር ሲባል እኮ በዚህ በኢትዮጵያዊነት ሐሳብ ላይ ገብቶ እንግዲህ ለሰው ልጆች የሚሆነውን ነገር ይተርፋል ማለት ነው። ስለዚህ የዚህ የመህላ አገልግሎት ከዚህ እስከ መንፈሳዊ ሳይሆን የኢትዮጵያዊነት ንግርት ያለው ከዚህ ባሻገር ሂዶ እጅ መስጠትን ማለት ተላልፎ መሰጠትን ማለት ነው። ተላልፎ በሚሰጥበት ጊዜ ደግሞ ያ የሀገር መህላ ይሆናል ማለት ነው። ስለዚህ የሀገር መህላ ደግሞ በሀገር ውስጥ ያለውን አልፎ ተርፎ ለሰው ልጆች ሁሉ ይደርሳል ማለት ነው። ስለዚህ የሀገር መህላ የሀገረሰብ መህላ ማለት ይሄ ከግለሰብ ማንነት ከግለሰባዊነት እሳቤ ባሻገር ሆኖ ያ ስለ ሁሉም የምታለቅስበት፣ ስለ ሁሉም የምታዝንበት፣ ስለ ሁሉም እንዲመዘገብ የምታረግበት፣ ስለ ሁሉም ታቅቦ የሚገኝበትን በሀገር ደረጃ ይደርሳል ጉዳዩ ማለት ነው። ስለዚህ አንድ የጥበብ ማህበረሰብ ይፈጠራል። ያ በኋላ ደግሞ የተፈለገውን በጥበብ ህብረት ዘንድ የተገኘውን ማህበረሰብ ይፈጠራል ማለት ነው። ስለዚህ ያ ንግርት በእውነት አውቀ ነው እያንዳንዱን ግለሰብ ሀሳቡ እሱ ጋር በመጀመሪያ እሱ ግለሰቡ ጋር አድሮ ይሄ ካል ነው ይሄ ማፕ ከጂኦግራፊካል ማፕ አልፎ በሰው ልጆች ዘንድ ያለውን ከተፈጥሮ ጋር ከነገረ ፍጥረት ያለውን መስተጋብርን ጥበብን የመገልገልን ጉዳይ ያለውን ነገር ተደርሶ ሲገባ እጅ መስጠት ይመጣል። ስለዚህ ያ 80% አገልግሎት ይውላል። ለመንፈሳዊው ከየት መጣ ከየት እንዴት ሆነ በማይባል ደረጃ በማይታወቅ ደረጃ ላይ ተገልጦ ይታያል ማለት ነው። ስለዚህ የሀገር መህላ በጣም ወሳኝነት አለው። ልክ የግለሰብ መህላ እንዴት ነው ይሄ ጥበባዊ ቴክኒክ ያለው የጥበባዊ ክህሎት እንዳለ ሁሉ በሀገር ደረጃም ይህንን ክህሎት መጥቶ ተግባር ላይ ቢውል ያ በዛ ውስጥ ያለውን ስሙን ከእሳቤው ምግባሩ ጋር ውህደት ይፈጥርለታል። አገልግሎት ላይ በነጸረ መልኩ ለሁሉም ዘንድ ይውላል ማለት ነው። ሲያስብም ሲሰራም ኢትዮጵያዊ በዚህ በትልቁ ማዕቀፍ ውስጥ ወይም በትልቁ የማንነት በሰው ልጅ ማንነት ውስጥ ገብቶ ነው መስራትም ያለበትም ነው። አሁን በተቃራኒው እየሄድን ቢሆንም
የንተን ጉዳይ ነው እንጂ የኢትዮጵያዊችን ኮንሺየስነስ ለማግኘት ብዙ ጊዜም አይፈጅበትም በአፈጣጠሩም ማለት ነውና ወይንም ርስተ ሀገር ላይም ስለሆነ ሐሳቡም ስለሚረዳው ወደዛ ወደ ትልቁ ሐሳብ ቶሎ ፊቱን ለማዞር አይቸገርም ብዬ ነው ማሰበው። ይሄንን ሐላፊነት መረዳት የሚያከተው አይመስለኝም። ሻቢ የመጨረሻ አንድ ደቂቃ ተሰጥቷል። ኢትዮጵያዊ የሚለው ሐሳብ የጥበብ ሰው የሚለውን እንጂ መሬት ላይ ያለውን ዓለም ሆኖ ማይ መሬት ላይ ያለው ጂኦግራፊ ክላለም ሆኖም ብዙ ጊዜ ስላነሳ ነው ግልጽ ነው። ግን ይሄ እጅ የሚለውን እንትንም መጻፉን ሳይው ስለነበረ እጅ ታነሳ እጅቷን ታንሳለች የሚለው የመህላ ላይ ያለው ጂኦሜትሪክ ምልክቱ የተዘረጋ እጅ ነው የተከፈተ እጅ ነው። ስለዚህ ያኛውን ማለት ቪዥዋሊ የሚያረጉት ነገር ለመስጠት ስለፈለኩ ነው። ስለዚህ ኢትዮጵያ እጆች የሚለው ይሄ ምህላን ተጠቅማ ሀያል ነገር ታመጣለች። ይሄ ደግሞ የጥበባዊው መንገድ ነው የሚለውን ሀሳብ ለመግለጽ ነው። እጅን በዛ መንገድ ተርጉመው ይረዱት የሚለውን ሀሳብ ጨምሬ ለመዝጋት ነው። በጣም ቆንጆ። እኛም እንግዲህ ፕሮግራማችንን በዚሁ እናጠቃልል። ያው በአድማጮች ስም እናንተንም አመሰግናለሁ ይህን ያህል ሰፊ ትንተና ስለተሰጠ። አድማጮቻችን እንደተለመደው እንግዲህ በመልካ ሀሳብ የፌስቡክ የዩቲዩብ እና የቴሌግራም ቻናሎች ላይ ፈልጉን ታገኙናላችሁ። በድምጽ ግን በቀጥታ የምንገናኘው የዛሬ ሳምንት ነው እሁድ በስምንት ሰዓት። እስከዛው ግን አቢይ ፋንታዬ፣ ኪሮስ መሰልና እስክንድር ክብራ በጋራ እንሰናበታለን። መልካም ሳምንት። ሰላም።